ኢሳያስ 41 አስርን እናነባለን የዛሬው መልእክታችን ክፍል አትፍራ እረዳሃለሁ አሜን ኢሳያስ 41 አስር ላይ እኔ ካንተ ጋር ነኝና አትፍራ እኔ አምላክ ነኝና አትደንግጥ አበረታሃለሁ አለሁ በጽድቄም ቀኝ ደግፌ እይዛሃለሁ እግዚአብሔር ይሄን ይላል ወገኖቼ እኔ ካንተ ጋር ነኝና አትፍራ እኔ አምላክ ነኝና አትደንግጥ አለሁኝ እረዳህም አለሁ በጽድቄም ቀኝ በክርስቶስ ደግፌ ይዛሃለሁ ኦ ጌታ ኢየሱስ ለዘመናት ያጽናናኝ እውነት ነው ይሄ በምድረ በዳይ ውስጥ እግዚአብሔር አምላክ በብዙ ሲናገረኝ የነበረው እውነት የታማኙ እግዚአብሔር ለልጆቹ የሆነ መልእክትና ድምፅ ነች እግዚአብሔር እንደ ታማኝ እረኝነቱ ለልባችን ሲናገር የሚናገረው እንደዚህ ነው ዛሬ እኔ ካንተ ጋር ነኝ የሚል አምላክ ወገኖቼ ለአንዳንዶቻችሁ ላይ መስላችሁ ይችላል የእግዚአብሔር አብሮነት ላይ መስላችሁ ይችላል ምናልባት ችግራችሁ ከእግዚአብሔር የበለጠ ድምፅ ሊኖረው ይችላል ትልቅ ችግር ይዛችሁ በትልቅ መከራ ውስጥ የምትንገዳገዱ ልትኖሩ ትችላላችሁ የሰው ልጅ ህይወት ብርቱ ሰልፍ ነው ነገር ግን እግዚአብሔር ይላል እኔ ካንቺ ጋራ ነኝ እኔ ካንተ ጋራ ነኝ እረዳሃለሁኝ አበረታሃለሁኝ በጽድቅም ቀኝ ደግፌ ፈይዛለሁ ክብር ለእግዚአብሔር ስጥውና ተቀመጡ አሌሉያ በቀድሚያ ይሄ ደብዳቤ የተጻፈው ለማን ነው ብለን እንጠይቃለን መቼም ያልተጻፈልንን ደብዳቤ አናነብም ደብዳቤ ሲመጣ ባድራሻ ነው የሚመጣው የመጣለት ሰው ይከፍተዋል ያነባዋል ይሄ መልእክት ለማን ነው ብላችሁ ብትጠይቁ ለእስራኤል ህዝቦች ነው በቀድሚያ በጊዜው በነብዩ በኢሳያስ አፍ እግዚአብሔር የተናገረው ለእስራኤል ህዝቦች ነው ነገር ግን ይሄ ደብዳቤ ደግሞ መንፈስ ቅዱስ ደግሞ ወደኛም ጋር አምጥቶታል እንዴት ብላችሁ ብትጠይቁ መልእክቱ እንዴት እንደተነገረ በማወቅና በመረዳት መጽሐፍ ቅዱስ ሲናገር በኢሳያስ 41 ቁጥር 8 ላይ ባሪ እስራኤል የመረትኩ ያዕቆብ የወዳጄ የአብርሃም ዘር አልጥልህም ያልኩ ሆይ እያለ እግዚአብሔር ይናገራል ይህን የሚናገረው ለህዝቡ ነው ባሪያዬ ብሎ ይናገራል ህዝቡን እግዚአብሔር ባሪያዬ ይላል ባሪያ የሚለው ቃል ተገደን የምንሰራው ስራ አይደለም ባሪያ እዚህ ላይ የሚናገረው ወደን እና ፈቅደን እግዚአብሔርን ስናገለግለው ነው እስራኤላውያን ስድስት ዓመት የባርነት ጊዜ አላቸው እዳ ያለበት ሰው ለባለ አበዳሪው ራሱን ይሸጣል ስድስት ዓመት ይገዛል ቤተሰቡ ምናልባት ነው ነገር ግን ስድስት ዓመት አልቆ በሰባተኛው ዓመት እዮቤልዩ ነው ያ የነፃነት ቀን ነው ያ የመለከት የደስታ ድምፅ ቀን ነው በዛም ሰዓት እግዚአብሔር ነፃነትን አዟልና ያ ባሪያ ንጻ ነው ስለዚህም የሱ ጌታ ሂድ በነጻ ይለዋል ለቅቄ ያለውኝ ወደ ቤተሰብ ሰርተ ለራስ ኑር ከዚህ በኋላ የኔ ባሪያ አይደለም ያ ባሪያ ኖ ኖ ኖ አልሄድም ቢል ጌታዬ ባንተ ስር ሆናለሁ ላንተ ወድጄና ፈቅጄ ባሪያ ሆናለሁ ቢል ያ ጌታው ወደ ቤቱ ጣራ በታች ይወስደውና ጆሮውን ይበሳዋል ከዛን ጊዜ ጀምሮ የጌታው ወዶና ፈቅዶ ባሪያ ነው ከቀድሞ የሚለየው ቀድሞ ተሽጦ ነው ባሪያ የሆነው መብት የለውም አሁን ግን ለጌታው የፍቅር ባሪያ ነው ወገኖቼ ወደና ፈቅደን የኢየሱስ ባሪያዎች ነን ጌታ የተባረከ ተገደን አደለም ደስ ብሎን እግዚአብሔርን የምናገለግሉ የእግዚአብሔር ባሪያዎች ነን እግዚአብሔር ወገኖቼ ወደ እኛ ጋር ሲመጣ እኛ የእሱ አገልጋዮች ነው ተገደን ሳይሆን የወደደንን የሞተልንን ሞትን አሸንፎ የተነሳልንን ለወደደን በደሙ ላጠበን ለአምላካችን መንግስት ካህን ላደረገን ለሱ ከዘላለም እስከ ለዘላለም ክብር ይሁን እናገለግለዋለን የምንለው ወገኖች ወደን እናፈቅደን ነው ጌታ የተባረከ ይሁን ስለዚህ ባሪያይ ብሎ ሲናገር ወደን ለምናገለግለው ይሄ መልእክት ለእኛ ነው የመረጥኩ ያዕቆብ ብሎ እግዚአብሔር ይናገራል መረጥኩህ እግዚአብሔር መርጦኛል ሲበሉ የተመረጥኩ ነኝ ታየተባረከ ይሆን መርጧችኋል እግዚአብሔር አምላክ እግዚአብሔር አምላክ መረጠ ማለት ወገኖቼ ሰው ለተሰጠው ጸጋ የሚሰጠው ምላሽ ከእግዚአብሔር ዘንድ እንደገና በጎነትን ያመጣል ይሄ ወገኖቼ መመረጥ እግዚአብሔር ያልመረጠውና እየገፋ አለ ማለት አደለም ነገር ግን ሲጣራ አቤት ያለ ሁሉ የተመረጠ ነው ወንጌል ሲሰበክ አቤት ያለ ሁሉ የተመረጠ ነው በፍቅር የተጠራ ሁሉ እግዚአብሔር እጄን ዘርግቻ አለሁኝ ልምራችሁ ልጄን ሰጠው ሲል ያ ስጦታ የገባን የእግዚአብሔር ቸርስ ስጦታ የገባውን አቤት ያለ ሁሉ የተመረጠ ነው መጽሐፍ ቅዱስ ይናገር የመረጥኩ ያዕቆብ ብሎ ይናገራል እግዚአብሔር ያዕቆብን መርጦታል ያዕቆብ አታላይ ነው የፈጠረ ያዕቆብ የሰራ እስራኤል ጌታ የተባረከ ይሁን አያችሁ ንፈጠር ተፈጥሮአችን አታላይ ነው ኃጢአተኛ ነው ደካማ ነው ነገር ግን በክርስቶስ ደግሞ እግዚአብሔር አምላክ ደግሞ አዲስ ሰው አድርጎት ሰርቶናል ደካሞችን የጠራው እግዚአብሔር ብርቶችን አልጠራም ማንም እንዳይመካ ይላል መመረጥ ትምክት የለበትም የእግዚአብሔር ስራ ነው ምህረቱን ተቀብለን የመጣ ነው የጠራው እግዚአብሔር ብዙዎች አልተጠሩም ይላል ምክንያቱም ትምክት ውስጣቸው አለ ማንም እንዳይመካ ትምክት የሌለባቸው ማንም ለጥሪው አቤት ያለ ሁሉ እግዚአብሔር ወገኖቼ ተቀብሏል መርጦኛል በልስቲ ጌታ ይባርካቸው የመረጥኩ ያዕቆብ የወዳጄ የአብርሃም ዘር አብርሃም ብቻውን ሳለ ጠራሁት ጌታ ይባረክ ባረኩት አበዛሁት ብሎ ይናገራል እግዚአብሔር አምላክ ወገኖች የወዳጄ ወዳጄ አብርሃም መጽሐፍ ቅዱስ ሲናገር በውኑ ከወዳጄ ከአብርሃም የምሰውረው ነገር አለኝ ወይ አብርሃም የእግዚአብሔር ወዳጅ ነው አብርሃም ለእግዚአብሔር ሁለ የሰጠ ሰው ነው በውኑ ከባሪያዬ ከአብርሃም የምሰውረው ነገር አለ ወይ ወዳጄ እኮ ነው አለ እግዚአብሔር መጽሐፍ ቅዱስ ሲናገር ወደ እኛም ጋር ሲመጣ ከእንግዲህ ወዲህ ባሮች አለላችሁም ነገር ግን ወዳጆች ናችሁ ምክንያቱም ሚስጥሬን አካፍላችኋለሁ ይታይ የምን ሰማው ዛሬ ወንጌል ለዘመናት ተሰውሮ የነበረ ሚስጥር ነው በዘመን መጨረሻ የተገለጠ ነው ለኛ ለምናምን ስለዚህም መጽሐፍ ቅዱስ ሲናገር እግዚአብሔር ለወዳጆቹ ይናገራል ስለዚህም ለወዳጄ ለአብርሃም ዘር ብሎ ይናገራል አልጥልህም ያልኩ ሆይ እግዚአብሔር አይተወንም እግዚአብሔር አይጠለንም ስለዚህ መጽሐፍ ቅዱስ ሲናገር አይ ዊል ኔቨር ነው የሚለው አይ ዊል ኔቨር አልተውህም በጭራሽ አልተውህም በጭራሽ አልጥልህም አያችሁ እናንተ ኑሯችሁ ገንዘብን አለመውደድ ይሁን ወይም ደግሞ ለእግዚአብሔር ህዝብ ጣዖት ምንድን ነው አያችሁ የሚመለክ እግዚአብሔር ብቻ ነው ሁሉም ነገር ያልፋል ዛሬ ወገኖቼ ሰው አንደኛ ያደረገው ነገር ቢኖር በዚህ ምድር ላይ የሚታየው የጊዜው ነው ለጊዜው ነው አለምና ውበቷ ሁሉ ለጊዜው ነው ነገር ግን ወገኖቼ የእግዚአብሔር ፍቃድ ግን ለዘላለም ነው የተባረከ ይሆን እዚህ ላይ የምንመለከተው አልጥልህም ያልኩ ሆይ እግዚአብሔርን አምልከ አትወድቅም እግዚአብሔርን አምላከ ብለህ አትከስርም የጌታን ስም የሚጠራ ሁሉ ይድናል ለሚጠሩት ሁሉ ባለ ነው የሱን ስም የሚጠራ ሁሉ አያፍርም መጽሐፍ ቅዱስ ሲናገር የሚያሳፍር አምላክን አንከተልም ጎለም አረጀሁም ማረጀሁም ጻድቅ ሲጣል ዘሩም እህል ሲለምን አላየሁም አልሰማሁም እግዚአብሔር አምላክ አይጥልም ህዝቡን ለዘላለም አይጥልም መጽሐፍ ቅዱስ ሲናገር ከዛሬ ጀምሮ እስከ ለዘላለም እሱ እግዚአብሔር አምላካችን ነው አሜን አሜን ባካችሁን ለምድራዊ ኑሯችን ብቻ ለም እግዚአብሔር አምላክ ይሆነልን ያዕቆብ መጀመሪያ እግዚአብሔር ሲገናኘው ብበላ ብጠጣ ብለብስ ቤት ሊሰጠኝ እንደገና ቢመልሰኝ አለ ያዕቆብ እግዚአብሔርን ገና አላወቀም በዛ ድንጋይ የተንተረሶ በተኛበት ስፍራ ላይ እግዚአብሔር የአባቶቹ አምላክ ሆኖ ተገለጠለት እግዚአብሔርን ግን እሱ አያውቅም ሲባል ነው የሰማው እግዚአብሔር ሲገለጥለት እግዚአብሔር የሚናገረው ትልቅ ሂዳን ነው ያዕቆብ ግን ምላሹን ብትሰሙ እምበላው ቢሰጠኝ የምጠጣው የምለብሰው የብታቸዋል እቺ የምትታየው ቁስ አካላዊ ነገር ቢሞላልኝ እያለ ነበር የሚለም ነው እግዚአብሔር ወገኖች አትረፍርፎ ይጨምራል ነገር ግን አስቀድመን ግን የሚበልጠው ነገር እንዳለ ግን ገብቶናል እኛ አገራችን በሰማይ ነው የዘላለም ጉዳይ በላይ በሰማይ አለን እግዚአብሔር ወገኖች ከእኔና ከእናንተ ጋራ ጉዳይ ያለው መጽሐፍ ቅዱስ ኢየሱስ ክርስቶስ ከሞት በመነሳቱ ይላል ለህያው ተስፋ ለማይጠፋ ለማያልፍ ለዘላለም ርስት ዳግመኛ ወለደን የእግዚአብሔር ልጅ የኢየሱስ ክርስቶስ አምላክና አባት እግዚአብሔር ይባረክ አያች አያችሁ ጉዳዩ ዘላለማዊ ጉዳይ ነው የክርስቶስ ወደ ወደኛ ጋር ይዞ የመጣው ጊዜያዊ ነገር አይደለም ጊዜያዊ ነገር ይጨመርልሃል የሚመረቀው ነገር ዋና አይደለም ዋናው ነገር ወገኖቼ በክርስቶስ ያገኘነው የዘላለም ርስት ነው ይሄም ምርስት ደግሞ ለእናንተ በእግዚአብሔር ኃይል ተጠብቃችሁ በላይ በሰማይ ቀርቶላችኋል አሜን አሜን ባካችሁን ርስት በሰማይ ማለት ላማ አለኝ በሰማይ አይደለም ሪል ርስት አገራችን በሰማይ ነው ወገኖቼ አለው ጊዜው ቅርብ ነው የመገለጥ ዘመን ቅርብ ነው ወገኖቼ እና እግዚአብሔር ልጅ ኢየሱስ ክርስቶስ ወገኖቼ እኔና እናንተን የሚሰበስብበት የሄደበት ጉዳይ አለው ተመልሶ ይመጣል ወይኛ እንሄዳለን ግን የሚገርማችሁ ነገር ግን አሁን እግዚአብሔር እኔና እናንተን ያሰበው በዘላለሙ ጉዳይ ሆኖ አልጥልህም ያልኩ ሆይ የሚገርም ነገር ነው አያችሁ ብዙ ጊዜ በሄርንበት ጉዞ መንፈሳዊ ጉዞ ቀላል ጉዞ አይደለም። በጣም አድካሚ አድካሚ ጉዞዎችን በግል ህይወቴ አልፈዋል የሚገርማቸሁ ነገር አንዳንዶቹ ነገሮች እግዚአብሔር ከኔ ጋር ወይ ብዬ የምጠይቅበት አይነት ጥያቄ ውስጥ አስገብቶኛል ኢየሱስም እንኳን በመስቀል ላይ ሆነው አባቶ ስለምን ተውከኝ ብሏል የማይተው እግዚአብሔር ከአለፍንበት ነገር የተነሳ እንጠይቃለን ቢሆንም ግን እግዚአብሔር አይተውም ስለ ታላቅ ስሙ እግዚአብሔር ህዝቡን አይተውም እግዚአብሔር የተባረከ ይሁን ስለዚህም አልጥልህም ያልኮ ስለዚህ ኢሳይያስ የእግዚአብሔር ቃል ለኔና ለእናንተ ነው ለእስራኤል ህዝብ ብቻ አይደለም ትንቢታዊ ቃል ብቻ አይደለም የኔና የእናንተም ዛሬ እግዚአብሔር በርግጥም እኔ ካንተጋነኝ አትፍራ እኔ አለ እግዚአብሔር አምላክ እረዳሃለሁ እግዚአብሔር ይረዳሃል አያችሁ አሁን መንፈሳዊ ጉዞ ላይ መንፈሳዊ ውጊያ አለ መንፈሳዊ ጉዞ ያለ መንፈሳዊ ውጊያ የሚሄድ ነገር አይደለም እና እናንተ የሚመራን እግዚአብሔር እንዳለ እናውቃለን እረኛችን ነው ቀንና ማታ የሚገርማችሁ እግዚአብሔር እየመራን ነው ጉዞ ግን ያለምንም ተቃዋሚ የሚሄድ ጉዞ አይደለም ተቃዋሚ አለው መጽሐፍ ቅዱስ ሲናገር ኤፌሶን ላይ በጉዞችን ላይ የጠላት አመጣጥ ሲስተሙን ሲናገር ሽንገላ ብሎ ነው የሚናገረው ወይም ደግሞ ሜቶድ ብሎ ይናገራል ዘዴ ሰይጣን ወገኖች ወደኛ ጋር ሲመጣ ይህንን የከበረ ጉዞ የሚዋጋበት የራሱ የሆነ ጥበብ አለው ያ ጥበብ ምን ይባላል ሽንገላ ሸንጋይ በሉስቲ ሸንጋይ ማለት አታላይ ተንኮለኛ ማለት ነው እና ሲመጣ ጠላት ሆኖ አይመጣባችሁም ነገር ግን በተንኮል ይመጣባችኋል እና የሚገርመው ነገር ይሄንን ተንኮል ደግሞ መጽሐፍ ቅዱስ ሲናገር የእግዚአብሔር ሰዎች ዲሰርን ያደርጉታል የእሱን ስራ አንስተው በመንፈስ ከሆን አንስተው ዲሰርን ነው ገለባ እናደረገዋለን እንገልጠዋለን ገብቷቸኋል እንደዛ ነው የሚሆነው የእግዚአብሔር ሰዎች በቀላሉ እንዲታለሉ አልተሰሩም የእግዚአብሔር ጦር አለን የእግዚአብሔር እውቀትም አለን ስለዚህ ቤተ ክርስቲያን ጌታን ነው እንኳን እናንተ አላላችሁ ዳቦ እስከ ሩቅ አገር ድረስ እየሄደ ነው ስለዚህም ትመገባላችሁ አይናችሁ የተከፈተ ነው የተባረካችሁ ናችሁ እግዚአብሔር ይችን ቦታ ባርኳታል በተለይ ዛሬ አምልኳችሁ ነፍስ አልቀረልኝም እግዚአብሔር ይባርካችሁ በጣም ነው የቀናሁት እንዴት አርገ ይህንን መንፈስ ወደዛ አገር እንደማስገባው እግዚአብሔር ያውቃል እና ጌታ ሲባርክ ይባርክ እና በጣም የሚገርም መንፈስ ነው እዚህ ያለው እግዚአብሔርን እኛም እናመልካለን ምን የምሰሉ ወርቅማ ሰዎች ከዚሁ የመጡ ሰዎች እኛም ጋሉ እግዚአብሔር ይመስገን እና እግዚአብሔር ይመለካል በእኛ ምድር ላይ ነገር ግን እዚህ ደግሞ ልዩ ነገር ነው ያለው እና በእጃቸው ያለውን ነገር እንዳትጥሉት እንዳትለምዱትም ጠብቁት ጌታ የተባረከ ይሁን ወደ በለጠ ክብር ትገባላችሁ ወደ ኋላ አትሄዱ እግዚአብሔር ይጠብቀው ይሄን መንፈስ ጌታ የተባረከ እና በጣም የሚገርማችሁ ነገር ሰይጣን ይመጣል ወደኛ ጋር ሸንጋይ ሆኖ ይመጣል አታላይ ሆኖ ይመጣል እና አንዱ የማታለል ዘዴው ማስፈራራት ነው የእግዚአብሔርን ነገር ይዘን እንዳንሄድ አንዱ የሚጠቀምበት መሳሪያ ፍርሃት የሚባል ነገር ነው እግዚአብሔር እምነት ይላል ሰይጣን ደግሞ ፍርሃት ይላል እና እኛ የእግዚአብሔርን ሀሳብ ይዘን ወደ ድል እንዳንሄድ እግዚአብሔር አምላክ ለዚህ ነው አትፍራ ብሎ የሚናገርበት ምክንያት ስለምንፈራ ነው መጽሐፍ ቅዱስ ላይ ስለ አትፍራ ብዙ ቃል አለ ከ 360 ጊዜ በላይ ተብሏል ምክንያቱም በየቀኑ ስለምንፈራ ነው በየቀኑ ብርቱ ሰልፍ ስላለብን ነው ዛሬ አሜን ብለን በቃ እግዚአብሔርን አምልከን ደስ ብሎን ከወጣን በኋላ ከዚች እንጭ ሳንራመድ ሀሎ የሚላችሁ ሰው አታጡም ወይም ደግሞ ችግሩ መጥቶ ያነጋግራችኋል ተራራው መጥቶ ፊታችሁ ላይ ይደነቅራል ብቻችሁን የሆናችሁ ይመስላችኋል ሀዘን ትካዜ ልባችሁን ይመታል ወይም ደግሞ ኑሮ ራሱም ይናገራል ጤናችሁ ይናገራችኋል ኢኮኖሚው ራሱ ይናገራል እና ብዙ የሚናገረን ነገር አለ ከእግዚአብሔር ቃልም አልፋለሁ በልጣለሁ የሚል ነገር ሁሉ አለ የሚገዳደረን ስለዚህም እግዚአብሔር ይሄን ስለሚያውቅ አትፍሩ ይላል አሜን አትፍሩ ባካችሁ ጌታ የተባረከ ይሁን አትፍሩ ብሎ ይናገራል ጌታ ይመስገን እና ሰይጣን አንዱ የሚመጣበት መንገድ አትፍሩ አያችሁ ፍርሃትን ወደኛ ጋር ይልካል እና ይሄ ፍርሃት ምክንያቱ የእግዚአብሔርን ደስታና የእግዚአብሔርን ሰላም ከኔና ከእናንተ ውስጥ ለመውሰድ ነው ታቃላችሁ ለክርስቲያን ብኩርናችን እሱ ነው ብኩርናችን ማለት ሰላማችን ነው ብኩርናችን ማለት ደስታችን ነው ብኩርናችን ማለት ክርስቶስ በልባችን ያፈሰሰው ፍቅር ነው ጌታ ኢየሱስ ክርስቶስ በክብር አንድ ቀን በቶሎ ይመጣል ምን ነው ነገር ግን በዛ ሰዓት ወገኖች እኔና እናንተም ዝግጁ የምንለው ውስጣችን ያለው ሰላም ነው ውስጣችን ያለው ደስታ ነው ከእግዚአብሔር ጋራ ያለው የተስማማንበት ጉዞ ነው ሙሽሪት ዝግጁ ናት የምትባለው ውስጧ በተቀመጠው ነገር ነው መታወቂያ የምንባልበት ቀን አለ መታወቂያችን ወገኖቼ ስንታመቸርች እንደመጣሁ አይደለም ነገር ግን ከእግዚአብሔር ጋራ ከክርስቶስ ጋራ አብሬ ሄድኩባቸው ጊዜዎች ናቸው ጌታ ስሙ የተባረከ ይሆን ታዲያ ይሄ ሸንጋይ መንፈስኛ ጋር ሲመጣ አንዱ ትልቁ ስራው ደስታችንን መቀማት ነው ሰላማችንን መቀማት ነው ውስጣችን ያለውን የእግዚአብሔርን ፍቅር በተቻለ መጠን ከህይወታችን ላይ መውሰድ ነው ቀፉ አድርጎን እንደ በባዶነት እንድንመላለስ ልክ እንዳልተጎበኘ ሰው ክርስቶስ እንዳላገኘው ሰው እንዳልዳነ ሰው ሊያደረገን ይፈልጋል በኢየሱስ ክርስቶስ ስም አይሳካም ጌታ ይባረክ እና መጽሐፍ ቅዱስ ሲናገር መጀመሪያ ኃጢአት ገባ ይላል ኃጢአት የገባው አዳም በወደቀ ጊዜ ነው እባብ ተንኮለኛ ነበር ከፍጥረት ሁሉ ተንኮል በተንኮል መጣ እና የሚገርመው ከእግዚአብሔር የበለጠ አስቤ አለው እና መቶ ሲያነጋግረው ለዛ ሀሳብ ሔዋን ተማረከች እሱም ተማረከ ከዛ በኋላ እግዚአብሔር እንደለመደው መቶ ሲያነጋግራቸው ድምፅህን ሰማው ፈራው ተሸሸኩ አለ ያ አዳም የሚወደውን እግዚአብሔርን ለመስማት አለም ነው ይጣፍጣል ስትናገር ላዳምጠ ወገኖቼ ይሄ የሚጣፍጥ የእግዚአብሔር ድምጽ ሽሽት አመጣ ኃጢያተኛ ማንም ሳያሳደ ይሸሻል ታቃላችሁ አዳም ሸሸው የሚወደውን እግዚአብሔርን ሸሸ ይላል እግዚአብሔር ቃል ሲናገር ከዛም በኋላ በእግዚአብሔር ሰዎች ላይ ይሄ ፈተና ሁሉ አለ ታስታውሳላችሁ ኤልያስ ጠንካራ አንበሳ እግዚአብሔር ሰው ብቻውን 850 ሀሰተኛ የባል ነቢያቶችን የተጋፈጠ ሰው ነው ነገር ግን ይሄን ሁሉ ድል ካገኘ በኋላ አንድ ቀን ብዙ ጅኒ ያለባት ኤልዛቤል አፏን ከፈተች አንገትህን ባልነሳው አለችው ሰዎች ይላሉ እንዴት ሴት እንዴት ነው የሚሸሸው ይላሉ ሴትዮዋ ላይ ያለው ጅኒ ከባድ ነው በዛ ከተማ ውስጥ ያለው መንፈሱ የምትቆጣጠረው እሷ ናት ስለዚህም እሷ ስትናገር መንፈሱ በኤልያስ ላይ ከባድ ተጽዕኖ መጣ ሽሽት ውስጥ ገባ እኔ ከአባቶች አልበልጥም ግደለኝ እግዚአብሔር ሆያለ ዲፕሬሽን ገብቷቸዋል ነገሩ ፍርሃት ትልቁን የእግዚአብሔርን ሰው ፍርሃት ታስታውሳላችሁ ጴጥሮስን ጴጥሮስ ሐዋርያ ሥራ ምራፍ ሁለት ላይ መንፈስ ተሞልቶ አፉን ከፈተ ይላል እና በአንድ ስብከት ሶስት ሺህ ነፍሳት ወደ እግዚአብሔር መንግስት ያመጣ ጴጥሮስ ነው ወደ ኋላ ግን ታሪኩን ብትመለከቱ ግን ጴጥሮስ ፈራ ይላል አንድ ገረድ ፊት ክርስቶስ ጌታ ነው ማለት አቅም አጣ አላውቀውም ብሎ እየተሳደበ እየተራገመ ኢየሱስ ክርስቶስን ካደ አፉ ይናገር እንጂ ልቡ ግን አልነበረም እንደገና ጌታ ዞር ብሎ ሲመለከተው እምባ እያፈሰሰ እንደገና እዛ ቦታ ንሳ ሲገባ ታያላችሁ ጌታም ስለ እሱ ማልደዋል ጌታ ስሙ የተባረከ ይሁን ግን የሚገርማችሁ ጴጥሮስን ፈርተዋል ስለዚህ እኛ ምንፈራለን የሚገርማችሁ ነገር የእግዚአብሔር መልእክት ወደኛ ጋር ሲመጣ ወደ ባሪያዎቹ ሲመጣ እግዚአብሔር ሲናገር በእኛ ልክ ስለማይናገር ከባድ ነው ማርያምን አይዞሽ አትፍሪ ነው የተባለችው ምክንያቱም ድንግል ትወልዳለች ነው ይሄ ንግግር የተለመደ ንግግር አይደለም ድንግል ከእሷ በፊትም ወልዶ አያቅም ከእሷም በኋላም አልወለደም ስለዚህ መልእክቱ ሲመጣ ከባድ ነው እንዴት ይሆንልኛል ወንድ አላውቅም ማለች አትፍሪ መንፈስ ቅዱስ ባንቺ ላይ ይጸልላል የእግዚአብሔር ኃይል ባንቺ ላይ ይመጣል የልዑል ኃይል ስለዚህ አንቺ የምትሰሪው ስራ አይደለም እግዚአብሔር በኃይሉ የሚያደርገው ነገር ነው ጌታ የተባረከ ይሁን አትፍሪ ተብላለች ታስታውሳላችሁ ዘካርያስን አትፍራ ተብሏል እንደገናም ደግሞ በእግዚአብሔር ቃል ላይ ራሱ ዮሴፍ በቃ በስውር ሊገልጣት ስላልፈለገ መሸሽ ፈለገ ይላል ሊሸከሙ አልቻለም ይህንን ራአይ ነገር ግን መልአኩ መቶ አትፍራ እሷን ለመውሰድ ስለዚህ ዮሴፍም ፈርቷል ገብቷቸኋል ለእሷ ብቻ ሳይሆን ለራሱም ፈርቷል ስለዚህ አትፍሩ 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 የእግዚአብሔር ፕሮግራም ወደኛ ጋር ሲመጣ ቀላል አይደለም ይው ና በዘመኔ ሁሉ የእግዚአብሔር ነገር ቀሎኛ ያቅም ሁልጊዜ እግዚአብሔር እንፈረዋለሁ በነገራችን ላይ ጤነኛ ፍርሃት እንዳለ ታውቃላችሁ እግዚአብሔር ፍራት ጥበብ ነው ሰለሞን ሲሾም መጀመሪያ የጠየቀው ጥያቄ ጥበብ ነው ጥበብ ደግሞ የጥበብ መጀመሪያ እግዚአብሔር መፍራት ነው እኔ ብላትቴና ኔ ትንሽ ነኝ ታናሽነኝ ይሄ ግን ህዝብ ግን ትልቅ ህዝብ ነው የእግዚአብሔር ህዝብ ነው እንዴት ነው ይህን ህዝብ ማስተዳድረው እንዳንተ ፍቃድ ስለዚህ እግዚአብሔር ወይ ባክህን ጥበብን ስጠኝ አለ ጥበብ ማለት ወገኖቼ ፍልስፍና ማለት አይደለም ጥበብ ማለት ወገኖቼ ያወቀነው ነገር መልሰል ለእግዚአብሔር ክብር መዋል ነው ህዝቡን በእግዚአብሔር ፍቃድ ለመምራት እንድችል አቅም ስጠኝ እግዚአብሔር ሆይ ያንተን ፍቃድ እንዳገለግል በዘመኔ ሁሉ በሰጠኸኝ ዙፋን ላይ ያንተን ፍቃድ እንዳባቴ እንደ ዳዊት እንዳስተናግድ ጥበብ ስጠኝ ያ ወገኖቼ ጤነኛ ፍርሃት ነው አንተን እንድፈራርዳኝ ነው በሌላ አነጋገር አንተን እየፈራው እንዳገለግል በዘመኔ ሁሉ ህዝቡን እንድመራ አቅም ስጠኝ እግዚአብሔር ሆይ ስለዚህ ትክክለኛ የሆነ ፍርሃት አለ ነገር ግን ጤነኛ ደግሞ ያልሆነ ፍርሃት አለ ትክክል ያልሆነ ፍርሃት አለ ያ ወገኖቼ ከእግዚአብሔር የሚያረቀን ፍርሃት ነው እሱን ነው የምናገረው ዛሬ እና ሐዋርያው ጳውሎስ ወደ ቆሮንቶስ ወይም ወደ ግሪክ ሀገር ወንጌል ለመስበክ ሄደ ጳውሎስ በወንጌል አላፍርም ብሎ ነው ሄደው በወንጌል አላፍርም አስቀድሞ ለአይሁድ ቀጥሮ ለግሪክ ሰዎች የእግዚአብሔር ሀይል ነው ያድናል ብሎ ነው ሄደው በዛ ከተማ ግን ጳውሎስ ለወንጌል ትልቅ ረሃብ ኖሮት ገብቶ ነገር ግን የግሪክ ሰዎች ፈላስፋዎች ናቸው ታቃላችሁ ጭንቅላታቸው ትልቅ ነው መጽሐፍ በጣም ያነባሉ ግን ውስጣቸው መንፈሳዊ ነገር ግን በሙሉ ድፍን ነው ግሪኮች ይፈላሰፋሉ አንድ ነገር ብት አሁን ጳውሎስ የሄደው የዘላለም ህይወት ብሎ ነው ሄደው የዘላለም ህይወት ነገር ግን ህዝቡ ደግሞ ምንድን ነው የሚናገረው ይሄ ሰውዬ እና ተመራመሩበት ነገር ግን ንስሐ አልገቡም ወይም ወደ ጌታ አልመጡለትም እና ጳውሎስ ተስፋ ቆርጧል ምን ያደርጋል መስበክ ብሏል ምን ያረጋል ስብከት እዚህ ከተማ ውስጥ ማለትም የማይታረስ መሬት የማይዘራበት መሬት እድሜ የምታቃጥሉ የሚመስላችሁ ጊዜ አለ አንዳንድ ቦታ ላይ አገልግላችሁ አገልግላችሁ ምንም ብቅም አይልም አንድም ነገር አይመጣም እንደ ኤርሚያስ ዘመን ማለት ነው ሰብኮ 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 ምንም አልቃሻ ነብይ ተባለ ነገር ግን ሰዎች ንስ አልገቡም ከንጉሱ ጀምሮ እስከ ህዝቡ ባቢሎን መታ ጠርጋቸው ድረስ ሰባኪው አልነበረም ችግሩ የሰባኪው ችግር አይደለም ሰባኪው የእግዚአብሔርን ቃል ሸክም እያለ ነው የሚሰብከው ታቃላችሁ ስብከት ብሎ አለ የሚሰብከው ሸክምም ነበረው ለህዝቡ ሸክም ያ ህዝብ ወንጌል ሰምቶ እንዲድን ይፈልጋል ከብዙ እምባ ጋራ ጭንቅላቴ ኩሬ ይሁን አይኔ እንደምንጭ ውሃ ያፍልቅ ለዚህ ህዝብ እያለ ለህዝቡ እያነባ የሚሰብክ ኤርሚያስ ነበር አንድ ሰው ግን አልዳነ ባሮክ የሚባል ታሪክ ጸሀፊ ብቻ ከእሱ ጋር ታሪክ ይጽፋል ሌላ ነገር ግን የለም ህዝቡ ምርኮኛ ሄደ ሰባ አመት ግንዱ ይቆረጣል ጉቶ ነው የሚተርፈው አለ እንደገና በነ ዳንኤል ዘመን የሚታሰበውን ትውልድ ነው እግዚአብሔር የተናገረው በተረፈ ግን ሰው መልእክት ሰምቷል አልዳነም ልክ ጳውሎስ ቆሮንቶስ ውስጥ ያጋጠመው ነገር ሰምተው የማይድኑ ሰዎች ሰምተው መልስ የማይመልሱ ሰዎች አይነት ሰዎች ናቸው ስለዚህ ለመስበክ አቅም አጣ በዚህ ጊዜ ጌታ ተገለጠ አቤት ጌታ በዚህ ከተማ ብዙ ሰዎች አሉኝ አለው ጌታ ኢየሱስ የሚድኑ ሰዎች አሉን ብዙ ሰዎች አሉኝ ስለዚህ ዝም አትበል መናገርን ቀጥል አበርት ተኛ ደስ አይላችሁም መናገር በሚያቀትበት ጊዜ መስበክ በማይቻልበት ጊዜ ማገልገል በማይቻልበት ጊዜ አቅም በጠፋበት ጊዜ ወይም ሰርታችሁ ሰርታችሁ ምንም ለውጥ ባልነበረበት ጊዜ ታቃላችሁ አንዳንድ ጊዜ ሰዎች ፕሩፍ ይፈልጋሉ አንተ መንፈስ ቅዱስ ውስጥ እየመሰከረል ጌታ እኔ ካንተ ጋር አለው የሚቆጠር ነገር ግን የለህም ነገር ግን እኔ ካንተ ጋር ነኝ እያለ እግዚአብሔር አንዳንድ ሰዎች ሰው የሚላቸው ነው የሚሰሙት ራይ የሚቀበሉ ከሰዎች ግንባር ነው ሰዎች ግንባራቸው እንዲህ ሲል በቃ እግዚአብሔር ከእነሱ ሄደን የሚመስላቸው ወገኖቼ ሰው እንዲህ ቢል ሰው እንዲህ አንድ ነው ዋናው ነገር የሚሰማው ከእግዚአብሔር ነው ከሰው አይደለም ራይ ከሰው ግንባር አይቀዳም ወገኖቼ እግዚአብሔር በዘመንህ ሁሉ ለአንድ ሰው ተናግረ ሙት ካለም እንደዛው እየጮክ ዘመንህ ይለቀልህ የእግዚአብሔር ፍቃድ እሱ ከሆነ እግዚአብሔር የተባረከ ይሁን ትልቁ ነገር ወገኖቼ እግዚአብሔር ያለበት ነገር ይሁን እንጂ በዛም አነሰም ለዛ ነገር ታማኝ መሆን ዋጋ ያሰጣል ጌታ ስሙ የተባረከ ይሁን ስለዚህ አዋሪዋ ጳውሎስ ፈራ አትፍራ ለው እግዚአብሔር አትፍራ አያችሁ ይሄ ፍርሃት ትክክል አይደለም ያሽመደምደሃል ቀጥል ስራህን አለው ወገኖቼ ፍርሃትን እንዴት ነው ማሸነፍ የምንችለው ብለ መጠየቅ አለብን ፍርሃት የሚሸንፈው እግዚአብሔር ከኔ ጋር መሆኑን ሳውቅ ነው እኔ ከአንተ ጋር ነኝ አትፍራ ባካችሁን እኔ ከንቺ ጋር ነኝ አትፍሪ የእግዚአብሔር አብሮነት ወገኖች እርግጥ ነው እግዚአብሔር ከህዝቡ ጋራ ነው ጌታ የተባረከ ይሁን ስለዚህም ፍርሀትን ለማሸነፍ ብቸኛው መንገድ የእግዚአብሔርን አብሮነት ማወቅ ነው ተሰማኝም አልተሰማኝም እግዚአብሔር ከኔ ጋራ ነው የያዕቆብ አምላክ ረዳቴ ነው ስለዚህ እኔ ከንተ ጋር ነኝና አትፍራ ሁል ጊዜ በፈተና ጊዜ በችግራችን ጊዜ በልዩ ልዩ መከራው ስናልፍ ወይም ሸክም በከበደን ጊዜ በተንገዳገደን ጊዜ ነገሮች በጨለሙብን ጊዜ ማንም ሰው ስለ ነገራችን ባልተረዳን ጊዜ ወይም አብራርታችሁም እንኳን ሰዎች የማይገባቸው ጊዜ አለ እኔ እኮ የሆንኩት እንደዚህ እንደዚህ ነው ታብራራላችሁ ሰዎች ግን አይገባቸው የእናንተ ቁስል ቁስላቸው አይሆን አያችሁ ምንም ሰሚ በጠፋበት ጊዜ አንድ ይሰማል ይህ ችግረኛ ጮኸ እግዚአብሔርም ሰማው ከመከራው ሁሉ አዳ ነው ወገኖቼ ሰው ባይረዳኝ አይቸዋለሁ እኔም በዘመኔ እግዚአብሔር ግን ገብቶታል ችግሬ ጌታ የተባረከ ይሁን ያንን ችግር ያሸነፍኩት ሰው ስላለልኝ አደለም እግዚአብሔር ግን አብሮኝ ስለሆነ ነው ስላሻግረኝ ነው እናንተንም አሻግሯል ክብር ለሱ ስጡት ጌታ የተባረከ ይሁን ሀሌሉያ ብቻችንን አይደለንም እግዚአብሔር የፍርሃት ምንጭ አደለም እግዚአብሔር የፍርሃትን መንፈስ አልሰጠንም የፍቅርና የኃይል ራስን የመግዛት መንፈስ ሰጠን እንጂ እግዚአብሔር አምላክ በጭራሽ የፍርሃት መንፈስ አልሰጠንም ወገኖች ፍርሃት ከእግዚአብሔር አይደለም የሚያሽመደምዳችሁ እንድትፈሩ የሚያረጋችሁ ግራ እንድትጋቡ የሚያረጋችሁ የጠላት ሀሳብ ነው የእግዚአብሔርን ሳይሆን የጠላትን ስንሰማ እንፈራለን ነገር ግን ፍጹም ፍቅር ፍርሃትን አውጥቶ ይጥላል ጌታ የተባረከ ይሁን አሁን ትልቁ ጥያቄ ፍጹም ፍቅር በውስጣችን ይገኛል ወይ እሱ ትልቅ ጥያቄ ነው ነገር ግን እግዚአብሔር ወይ ባክን ልቤን ወደ አንተ ጋዘን ብለው ወድህር ዳኝ ይረዳል እግዚአብሔር ወደ ፍጹም ፍቅር ውስጥ ወገኖቼ በቃ ልባችን ወደ እሱ ሊያበረታ የሚችል የእሱ የእግዚአብሔር እጅ ብቻ ነው ሰው ተፈጥሮ ሰልፊሽ ነው ሰው ከራሱ ያለፈ ነገር የለውም ሰው እኔ እኔው እኔው ራሴ ያለ ነው የሚሄደው አይ ሚ ኢን ነገር ኮንሲዩም ይሆናል ነገር ግን የሚገርማችሁ ነገር ነው ሰው ራሱን ሲክድ ኢየሱስን ሲወደው የጌታን መስቀል ሲሸክም ወገኖች እንደወደ ህርዳኝ ስንለው ጌታ እግዚአብሔር ወገኖች አቅም ይሰጣል ከራሳችን ያለፈ እንድንኖር እንድንወደው ሀሳቡ እንድናገለግል አቅም ይሰጠናል ስለቻልን አይደለም ከጌታ ጋር ያለነው ዛሬም ስለረዳን ነው ስለዚህ ወገኖቼ ፍጹም ፍቅር ብለን ስንናገር ፍጹምነት እኛ ጋር አለ ብለን እንደው ልባችንን ሞልተና አናወራም ነገር ግን እየረዳን ነው ጌታ የተባረከ ይሁን እግዚአብሔር ያግዛል መጽሐፍ ሲናገር ጽኗ ይዟችሁ ይላል እግዚአብሔር አትፍሩ ከፊታቸውም አትደንግጡ አምላክ እግዚአብሔር እሱ አንተ ካንተ ጋር ይሄዳል አይጥልህም አይተውህም ደስ አይላችሁም ይሄ ቃል ፓወርፉል ቃል እ ጽና ይዞ ጽና ጽና ማለት ወገኖቼ ቁም ገብታችኋል አንዳንድ ጊዜ የማያጸና ነገር ስላለ ነው ፊብል የሚያደረገን ነገር አለ ፍርሃት ያሽመደምዳል አንዳንዴ ወደ ቀኝም ወደ ግራም ዲቱር እናረጋለን አንዳንዴም ወደ ኋላ ለመመለስ እንፈልጋለን ነገር ግን ነው እግዚአብሔር በዚህ አይደሰትም ነገር ግን በያስከው በተረዳኸው ነገር ጸንተቁም ድካማችሁ በጌታ ከንቱ እንዳይሆን አውቃችኋል ተደላደሉ አትነቃነቁ ይላል የጌታ ስራም ሁልጊዜ የሚበዛላችሁ ሁኑ ስለዚህም ጽና አይዞ ይልና አትፍራ ከፊታቸውም አትደንግጥ አያችሁ ፊታችን የተገተረ ነገር ስላለኮ ነውኮ ከፊታቸው ብለ ይናገራል ፊት ዛሬ የተገተረብ ነገር አልገፋ ያለ ነገር ወይም ደግሞ የማይናድ የሚመስል ተራራ ያ እኔ ነኝ እያለ የሚያስደነግጥህ የሚያስፈራህ እንደ ጎልያድ መጣሁብህ የሚል ነገር ምንድነው ለአንዳንዶቻችን ለዘላለም የተራራ ካጠገባችን ሜዳ አይመስለንም እኔ አስታውሳለሁ አንድ ችግሬ ለብዙ አመታት ከኔ ጋር አብሮ ሄዷል ብገስጸው ብቃወመው እምቢ ብለው አልተነቃነቀም አቤት የኢየሱስ ክርስቶስ ምህረት ጌታ ስሙ የተባረከ ይሁን አንድ ቀን ግን ሳላቀው ግን ጌታ ገንድሶ ጥሎታል አያችው ብዙ ዘመን አብሮኝ ስለ ሄደ ግን ይሄዳል መሰለኝም አሁንም ያለ ይመስለኛል ነገር ግን እኮ የለም ምክንያቱም ያ የትግል ፔን በእኔ ላይ ያመጣው ሳይኮሎጂካል የሆነ ጫና ከኔ ላይ ያንን ነገር ለማባረር ለማራገፍ ብዙ የጸሎት የጾም ጊዜዎች ነበሩ እግዚአብሔር ግን ረዳኝ ጌታ የተባረከው ይረዳችኋል እግዚአብሔር አምላክ ጽኗ ይዟችሁ አትፍሩ ጌታ ስሙ የተባረከ ይሆን እኔ አምላክ ነኝ አትደንግጥ ይሄ ተስፋ ቃል ወገኖቼ ዛሬ የኔ ነው በሉስቲ ባካቹ ይሄ ተስፋ ቃል ዛሬ የኔ ነው እግዚአብሔር አምላክ ተናገር ያለኝ ቃል ስለሆነ ነው ያንቺና ያንተ ነው ይሄ ተስፋ ቃል አትፍራ አትደንግጥ እግዚአብሔር አምላክ ረዳሃለሁ ያንቺና ያንተ የእግዚአብሔር ቃል ነው ጌታ ስሙ የተባረከ ይሆን መጽሐፍ ቅዱስ አዲስ ኪዳናችን ስለ ፍርሃት ምን ይላል ብላችሁ ብትጠይቁ በተዘዋዋሪ መንገድ እግዚአብሔር የተናገረው ቃል አለ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 12 አውጡት መጽሐፉን አንደኛ ጴጥሮስ 4 12 የሚናገረው በቀጥታ ፍርሃትን አደለም ነገር ግን ሊያስፈራራን የምናልፍባቸውን መንገዶች ነው ወዳጆች ወይ ብሎ ይናገራል ወዳጆች እኔና እናንተንን በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር አይደለም ይላል ድንቅ ነገር እንደመጣባችሁ አትደነቁ ብሎ ነው የሚናገረው ማለትም ሊፈትናችሁ በእናንተ ዘንድ እንደ እሳት ሊፈትናችሁ ስለሚሆነው መከራ ማንም ሰው ወገኖች መከራ ሲመጣ እፎይ ሀሌሉያ የሚል ሰው የለም መከራ ሲመጣ ፔን አለው መከራ ሲመጣ ያማል ወርቅ በእሳት ውስጥ ሲሄድ ያ የጋለ እሳት የሚፍለቀለቅ እሳት ያንን ድንጋይ እያበጠረው የሚገርማችው ነገር ወርቅ ሀሌሉያ አይልም አውትካሙ ግን ሻይን ነው ድሮሱ ከላዩ ላይ ይሄዳል እሳት እንደ እሳት የሚፈትነን መከራ ድንቅ ነገር እንደመጣባችሁ አርጋችሁ አትቁጠሩ የጽዮንን መንገድ እንደዚሁ በቀይ ካርፔት ላይ እንደምንሄድ አድርጎ ማሰብ በጣም ስህተት ነው የጽዮን መንገድ ብዙ ዋጋ የሚያስከፍል እግዚአብሔር በክፉ አይፈትናችሁም እግዚአብሔር ክፉ አይደለም ክፉ ፈታኝ ሰይጣን ሊጥለን ይፈትነናል እግዚአብሔር ደግሞ ወገኖቼ ወርቅ ሆነ እንድንወጣ ወይም ደሞ አብረቅርቅ እንድንወጣ እዮብ ሲናገር ከፈተነኝ በኋላ እንደ ወርቅ እወጣለሁ እግሬ ከእርምጃው ጋር ተጣበቀ ከመንገዱ ፎቀ ቃል እያለ ይናገራል ኢዮብ እግዚአብሔር ፈትኖኛል እግዚአብሔር ፈቅዷል እንድፈተን ነገር ግን እንደ ወርቅ ነው ሻይን ማረገው እግሬ ከእርምጃው ጋር ተጣብቋል አላፈገፈኩም እግዚአብሔርን አልሰደብኩትም እግዚአብሔርን አላማሁትም እግዚአብሔርን አልጠረጠርኩትም ስቲል በዛ ሁሉ እያለፍኩኝ እግዚአብሔርን አመልከዋለሁኝ ምንም እንኳን ከኔ ጋር አብራ ያለችው ባለቤቴ በዚህ ነገር ብትፈተንም ስቲል ግን ጸንቻለሁኝ እግሬ ከእርምጃው ጋር ተጣብቋል ከመንገዱ ፎቀቅ አላልኩ የሚገርማችሁ ነገር ነው የጽዮን መንገድ እንደዚህ ነው የሚፈትነን ነገር አለ ነገር ግን የምንፈተንበት ምክንያት ግን እግዚአብሔር ለሰማይ ሊያዘጋጀን ነው ሰዎች ወገኖቼ በልዩ ልዩ ፈተናዎች ስንፈተን ድንቅ ነገር እንደመጣባችሁ አድርጋችሁ አትቁጠሩ ድንቅ አይደለም ምን ማለት ነው በሌላ አነጋገር ይሄ ኤክስፔክት ማድረገው ነገር ነው በመንገድ ሲሄድ ፈተና አለ እንደ እሳት የሆነ ፈተና አለ ያንን ፈተና በህይወቴ የሚሰራው የከበረ ስራ እንዳለ ስለማውቅ ስለዚህ ድንቅ ነገር አይደለም ይላል ምክንያቱም ይሄ ኢሳይያስ 46 ላይ እኔ ካንተ ጋር አትፍራ እኔ አምላክ ነኝ አትደንግጥ አበረታሃለሁ ረዳሃለሁ በጽድቅም ቀኝ ደግፋለሁ ብሎ የሚናገረው ይሄ ድንቅ ነገር አይደለም የሚረዳኝ እግዚአብሔር አለ እግዚአብሔር ያግዘኛል እግዚአብሔር ያሻግረኛል ይሄንን ፈተና አሸንፍ ይወጣለሁ ጌታ ይመስገን ይሄ መንፈስ በእኔና በእናንተ ውስጥ ያስፈልጋል ሁልጊዜ ማሰብ ያለባቸው የእግዚአብሔር ቅዱሳን እግዚአብሔር በጉዞ ውስጥ እያለን የረጅሙንም ጊዜ ነገር ይመለከታል ለሰማይም እያዘጋጀን ነው ብዙ ጊዜ ክርስትና በምድር ላይ በምናገኘው ነገር ብቻ ላይ ትኩረት ኖሮን የምንራመድ ከሆነ አንድ ቀን ዲሳፖይንትድ መሆናችን አይቀርም እግዚአብሔር አምላክ ምን እያደረገ ነው ብትሉ ለጽዮኑ አትርሱ ወገኖቼ እግዚአብሔር አስቀድሞ ያወቃቸው ልጆቹን የልጁን የኢየሱስ ክርስቶስን መልክ እንዲመስሉ ወስኗል የሚገርመው ነገር እግዚአብሔር እየፈተነም የሚሰራው መልኬን ይቀይራል ውበቴን ይቀይራል ካራክተር ይሰራል በህይወቴ ውስጥ የሚሰራው የከበረ ነገር አለ ከመለኮት ባህሪው ተካፋይ በክርስቶስ እንደሆነ ያደረገኝ ስለዚህም ህይወቴ ቀድሞ በአዳም ወይም ባልተለወጠ ማንነቴ እያለው የነበረው ማንነቴ በጌታ ቤት ውስጥ አምስት ዓመት ስድስት ዓመት 1 ዓመት ሀያ ዓመት ሰላሳ ዓመት ተቀምጬ ህይወቴ ሳይቀየር እንደዚሁ አይደለም ህይወቴ ይቀየራል ህይወቴ ኢየሱስን እየመሰለን የሚሄደው አላደለም የእግዚአብሔር ቃል ወደኛ ጋር ከሚመጣው እኮ በመጋረጃ በማይከደን ፊት ይላል የጌታን መልክ እንደ መስጠት ለማብረቅረቅ መንፈስ ከሚሆን ጌታ እንደሚደረግ ያንን ክብር ለመልበስ ከክብር ወደ ክብር ለመሄድ ነው ስለዚህ መልክ ይለወጣል ውበት ይቀየራል ቀድሞ የነበራችሁት እናንተ አደላችሁም ሰዎች ያውቃሉ እኔን ሲያዩኝ የሚያቁኝ ሰዎች አሉ ከሀገሬ ሰወጣ የሚያቁኝ ሰዎች ከጊዜ በኋላ ስመለስ የሚያቁኝ ሰዎች አሉ እና የቀድሞ መስፍን አደለሁም ተቀይሬ ያለሁ ህይወቴ ተቀይሯል ያ የቀድሞ ቫሊዮ አይደለም አሁን የህይወቴ ዋጋ ምሰጠው ነገር ቀድሞ እንዳለው ምድራዊ አይደለም ከዛ የተለየ ህይወት አለኝ አሁን የገባኝ ነገር አለ እግዚአብሔር የሚሰራው ነገር በህይወቴ ገብቶ ከእግዚአብሔር ሀሳብ ጋር አልጣላ ቢያመኝም ያን ተሸክሜ እሄዳለሁ የእግዚአብሔር አሸክሞኛልና ና ዝም ላለሁ ስለዚህ ወገኖቼ በህይወታችሁ ምን እየሰራ ነው እግዚአብሔር ብላችሁ ማሰብ መቻል አለባችሁ ጌታ የተባረከ ይሁን እሳት ሊፈትናቸው ያለ ነገር ሲመጣ ምን ላሉ ነጮች መከራህን አታባክ ነው ይላሉ መከራህን አታባክ ነው አንዳንድ ጊዜ ለአንዳንድ ሰዎች መከራ የእግዚአብሔርን መልካም ነገር ሊሰራ ወደ እነሱ መጥቶ እያለ ያንን የእግዚአብሔርን ፕሮግራም ካለማወቅ ከእግዚአብሔር ሀሳብ ጋር የሚጋጭ ወንድሞች ናእህቶች አሉ አናባክ ነው እግዚአብሔር ምኞቱን ይፈጽም በሕይወታችን ስለዚህም ወገኖቼ የጽዮን ወገኖች ውበት እኔና እናንተ ውስጥ ሊገባ እንዳለ መርሳት የለብንም እየተጓዝን መዝሙር 121 ላይ እንዲህ ላለ እግዚአብሔር ቃል ስለ እግዚአብሔር አብሮነት ሲናገር ረዳቴ ከወዴት ይምጣ ካለ በኋላ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ስለዚህ ማን ነው እናንተን የሚረዳችሁ ሰማይና ምድርን የሰራ እግዚአብሔር እስራኤልን የሚጠብቅ እግዚአብሔር አይተኛም አያንቀላፋም የሚጠብቃችሁ አምላክ አይተኛም አያንቀላፋም ፀሐይ በቀና ያቃጥልህም ጨረቃም በሌሊት ማለትም ከቀትር ጋኔን አትፈራም በሌሊት ከሚመጣ ክፉ ነገር አትፈራም ሁሉን የሚችል የአምላክ ወገኖቼ ክንፍ በአንተ ላይ ሰፏል እግዚአብሔር በላባዎቹ ይጋድዳሃል በፊት ህ በቀኝ አስር ይወድቃል ምን ማለት ነው ወገኖቼ አይተኛም አምላክህ አያንቀላፋም አምላክህ ለክፉ አሳልፎ አይሰጥህም አምላክህ ከዛሬ ጀምሮ እስከ ለዘለዓለም ድረስ እግዚአብሔር መግባትንም መውጣትንም ይቆጣጠራል ከመቼ ጀምሮ ከዛሬ ጀምሮ እስከ መቼ ድረስ እስከ ለዘለዓለም በጣም ደስ አይለም የእግዚአብሔር ጥበቃ የሚጠብቀኝ አምላክ ወገኖቼ ኮንትራት አይደለም ምንደኛ አይደለም እረኛ ነው ችግር ሲመጣ አይሸሽም ችግሬን ከኔው ጋር አብሮ ይጋፈጣል እንአያችሁ የእግዚአብሔርን አብሮነት ካወቃችሁ አትፈሩ ዛሬ ይሄ መልእክት ለአንድ ሰው ከሆነ ተባርካ ሰውዬ ጌታ የተባረከ ይሁን ቸም ብዙዎቻችሁ ላይ ፍርሃት እንደገለባ እንደሄደ ቀድም ሲመሰከርም ሰምቻለሁ ፈገግታችሁም ይመሰክራል ነገር ግን ዛሬ ግን ተጨንቃችሁ የመጣችሁ ወንድሞችና እህቶቼ ግን ይሄ መልእክት ለእናንተ ነው አትፍሩ እግዚአብሔር እዚህ ጋር ረዳት የኔ ኤዘር እግዚአብሔር ነው ይላል ታቃላችሁ የኔ ረዳት እግዚአብሔር ነው ብሎ ይናገራል እና እግዚአብሔር ደግሞ አይተኛም አያንቀላፋም አንድም ቀን አይኑን ጨፍኖ ነው አያቅም ሁል ጊዜ አይኖቹ ይመለከታሉ በተለይ ዜና ላይ ያለውን ቃል ወደዋለሁኝ እግዚአብሔር ልባቸው ፍጹም የሆነውን ያጸና ዘንድ አይኖቹ በምድር ላይ ሁሉ ይመለከታሉ ይላል አይኖቹ በምድር ላይ ሁሉ በልባቸው አባዬ አባዬ አምላኬ አምላኬ የሚሉትን ሊያጸናቸው ሊያበረታቸው ይመለከታል እግዚአብሔር የጌታ ያለ የእግዚአብሔር ያለ የሚሉትን እግዚአብሔር አምላክ ከልባቸው የሚፈልጉትን ሰዎች እግዚአብሔር ሊያጸናቸው ይመለከታቸዋል አይኖቹ ሁሌ ለነሱ የተገለጠ ነው እና የእናንተ አምላክ ይሄ ነው የማይተኛ የማያንቀላፋ ነው በቀንም በማታም እንደገናም ከዛሬ ጀምሮ እስከ ለዘላለም እግዚአብሔር ካንተ ጋር ነው አትፍራ ዳዊት ሲናገር ወደዋለሁ በሞጠላ መካከል እንኳን ቢሄድ አንተ ከእኔ ጋር ነህና ክፉን አልፈራም ይላል አልፈላም ታቃላችሁ ጥላ መካከል የሚሄዱ ሰዎችን አጋጥሞኛል መጋቢ ነኝ ብዙ የምንወዳቸው ወገኖቻችንን ሸኝተናል ወደ ጌታ ቅዱሳን ሲያንቀላፉ ፈገግታቸውም አብሮ አለ የምንለው ነገር አለ ነው ጊዜ መልአክ እያዩ ነው ነው የምንለው መልአኩን ያዩታል የሚቀበላቸው መልአክ እያዩ ነው ጌታን የማያውቁ ሰዎች ደግሞ ሲሄዱ አይተናቸዋል ፊታቸው ተጨማዶ በጣም እየፈሩ እየደነገጡ እየተጨነቁ ሲሄዱ አይተናል የሚገርማቸው ነገር ልዩነት አለው እንቅልፋችን በሞጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህ ታውቃላችሁ የመጨረሻ ስትንፋሴ ላስረክብ ስል የምድር ነገር ሊያበቃ ስል ጌታ አጠገብ ስጢፋኖስን ያየ ጌታ ነን የሚያል የእግዚአብሔር እረኝነት ወገኖቼ እዛም ጋር ጌታ ስሙ የተባረከ ይሁን ስለዚህ መጽሐፍ ቅዱስ ሲናገር ክፉ ነገር መጣ ሞት መጣ ችግር መጣ ፈተና መጣ እግዚአብሔር ደግሞ አለ ጌታ የተባረከ ይሁን ታቃላችሁ በእግዚአብሔር ሰዎች ላይ ብዙ ነገር ያጋጥማል ዮሴፍ በብዙ ችግር ውስጥ አለፈ እናንተ ለክፉ አሰባችሁብኝ አለ አያችሁ ዮሴፍ ያልተበደረውን ያስከፈሉት የገዛ ወንድሞች ሸጡት እንደገናም ደግሞ በሄደበት ቦታ ደግሞ በሐሰት ተከሰሰ ይውላችሁ በብዙ ችግር ውስጥ ወህኒ ገባ የተስፋ ቃል ያለው ሰው ነው የሚያጋጥመው ግን የተስፋው ቃል እና ዮሴፍ አንድ አደሉ እግዚአብሔር ያለው ነገር ሌላ ነው እየሆነ ያለው ነገር ሌላ ነው የሚገርመው ነገር ግን ዮሴፍ ከእግዚአብሔር ሀሳብ ጋር አልተጋጭም። ቢጋጭ ኖሮ ዮሴፍ ህልም ፈሻ አይሆንም ነበር ሰው እያጉረመረመ መራር እየሆነ በእግዚአብሔር ላይ የተቆጣ የእግዚአብሔር ሀሳብ መገለጫ መሆን እኔ ምናልባት አልባት ኖሃሚን እየተማረረችም ሩት ተከትራታለች እና በጣም ይገርማል ግን ነው ከነኚ ሰዎች የሚገኙ ትላላችሁ ዮሴፍ ግን እግዚአብሔር ከእሱ ጋራ ነበር ይላል እግዚአብሔር ከእሱ ጋራ ነበረ መጽሐፍ ቅዱስ ሲናገር የኋላ ኋላ እነኛው የሸጡት ወንድሞቹ በረሃብ ዘመን መጡ በቃ አትጨነቁ አትፍሩ አትደንግጦ አላቸው እናንተ ለክፉ ነገር አሰባችሁብኝ እግዚአብሔር ግን ይሄ ሁሉ ህዝብ እንዲድን ለመልካም አደረገው አሜን አሜን ባካችሁን? አንዳንድ ጊዜ መጣብኝ የምትሉት ነገር ከእግዚአብሔር እውቅና ውጪ የሆነ ነው የሚመስለን እኛን ብቻ ሳይሆን የሸወደን እግዚአብሔርንም የሸወደ ይመስላል ሰዎች አንዳንድ ጊዜ በተንኮን ይመጡባቸኋል ገብቷቸኋል የሚወዷችሁ ሰዎች ራሳቸው ወጥመድ ይሆናሉ አንዳንድ ጊዜ ለክፉ ወንድሞቻችሁ ራሳቸው ወንድሞቻችሁ ክፉ ነገር ያደርጋሉ በህይወታችሁ ያልዘራችሁትን ሊያሳጭዷችሁ ብዙ ይተጋሉ የሚገርመው ነገር ግን ትልቁ እግዚአብሔር አለ መጽሐፍ ቅዱስን በጣም ወደው እግዚአብሔር ከላይ ከሰማይ ሆኖ ይስቅባቸዋል ይላል በጣም የሚገርማችሁ ነገር እነሱ ይዶልታሉ እነሱ ይሰበቃ የማያረጉት ነገር የለም እናንተ በይውሃነት ትገባላችሁ ትወጣላችሁ ታገለግላላችሁ ትጸልያላችሁ የእነሱን ክፉ ነገር አትከታተሉም እግዚአብሔር ግን የሚጠብቀኝ አይተኛ አፋ የሚገርመው ነገር ሊመጣለው ነገር ሁሉ ይመጣል ጻድቅ ግን በእምነት ነው የሚኖረው እግዚአብሔር ላይ ታምኖ ነው ያ ለክፉ ያልነው ነገር የኋላ ኋላ ህይወታችንን ሰርቶት አበጅቶት ለመልካም ዮሴፍን ፕራይም ሚኒስትር ያደረገው ያ ያለፈበት ክፉ ነገር ነው ክፉ ነገር ሰርቶታል አበጅቶታል ምህረትን ርኅራይን ፍቅርን ለእግዚአብሔር መተውን ተምሮበታል ትግስትን የተማረበት ያጉዞ ነው ነገ ለሚያዘጋጀን ነገር ዛሬ የምናልፍባቸው ነገሮች አሉ ቢሆንም ግን ለበጎ ናቸው አሜን ለበጎ ናቸው አሁን ስለ እግዚአብሔር ስም ሳልነግራቸው አልጨርስም መልክቴን የእግዚአብሔር ስም ራሱ እግዚአብሔር የሚጠብቅህ አይተኛም ረዳቴ ሰማይና ምድርን የፈጠረ ወይም የሰራ እግዚአብሔር ነው ይላል ይሄ እግዚአብሔር ማነው አያቸው አምላካቸውን የሚያውቁ ህዝቦች ናቸው ይበረታሉ ያደርጋሉ እግዚአብሔር ማወቅ አስፈላጊ ነገር ነው ሰው ያመነውን እግዚአብሔርን ሲያውቀው ወገኖቼ ያደርጋል ይበረታል ለአንዳንዶቻችን ወገኖቼ የማናቀውን እግዚአብሔር እናገለግላለን ቅናት አለን እንቀናለን ያለ እውቀት ነው ምንቀናው አንዳንድ ጊዜ እንደዛ አጋጥሞኛል ሰዎች የሚቀኑ ሰዎችን አይቻለሁ ምንም ስለሚቀኑበት ነገር አያውቁ ነገር ግን ስለ ሰዎች ብዙ ነገር ያወራሉ እሱ እንዲ ነው እሷ እንደዚህ ነች እሷን እና ውስጣቸው ግን ምን ነገር እንደሌለ ግን ያስታውቃሉ ለእግዚአብሔር ቀንተው ነው እነሱ ግን ያለ እውቀት የሆነ ቅንአት ነው ነገር ግን እግዚአብሔርን አውቀ ነው ግን የምንራምደው እርምጃ እንበረታለን እናደርጋለን ጻድቅ ሁልጊዜ ይበረታል ያደርጋል ኃጢአተኛ ይመኛል ኃጢአተኛውን ጊዜ እንዲህ ቢሆንልኝ ውየሚለው ጻድቅግን ወደ መሆን ይመጣል ምክንያቱም እግዚአብሔር ከሱ ጋራ ነው ጌታ የተባረከ ይሆን ስለዚህም እግዚአብሔር ስም አለው በዚህ ቦታ ላይ እግዚአብሔር እኔ ረዳሃለሁ ብሎ ሲናገር ኤሎሂም የሚለው ስም ያለው ኤሎሂም ማለት ደግሞ ሀይለኛው እግዚአብሔር ነው ሀይለኛው እግዚአብሔር ኤሎሂም የሚለው ጋ ፍ ፓር ፍ ክሪኤሽን የፍጥረት ሁሉ ኃይለኛ አምላክ በተለይ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ አያች ላይ የምንመለከተው ፈጣሪነቱን ሲናገር ከአንድ በላይ ፕሩለር ስም ነው ኤሎሂም ማለት እግዚአብሔሮች የሚል ነው የሚመስለው ነገር ግን አባት ልጁና መንፈስ ቅዱስ እግዚአብሔር ፈጠሩ ምንን ፈጠሩ ሰማይንና ምድርን ፈጠሩ አሁን ቀና ብላችሁ ተመልከቱ ይላል እግዚአብሔር ይህን ሁሉ እጄ ነው የሰራችሁ ይላል ተቃራችሁ አሁን የማይቆጠር ጋላክሲ አፍተር ጋላክሲ ስንት ሚሊዮን እና ቢሊዮን ማይልስ ላይ ተቆጥሮ ተቆጥሮ የማያውቁ ከዋክብቶች እግዚአብሔር በስም የሚጠራቸው አይገርማችሁም ለእኛ የማይቆጠሩ ናቸው ሰው ቆጥሮ ያልጨረሳቸው ናቸው ጋላክሲዎች አልተቆ ከዋክብቶች የዚህን ምድር ስንት ሺ ኮከብ በሰማይ ላይ አለች አለች እንኳን አትባለም በሰማይ ኮከብ አለ እና እነኚህ ከዋክብቶች ትልልቆች ናቸው እንደ እነሱ አይነት ደግሞ የማይቆጠሩ ናቸው እና አንዱ ኮከብ ጋር ቅርብ ኮከብ ጋር ለመድረስ ስንት ሚሊየን ማይልስ መሄድ አለብን የሚገርም እግዚአብሔር እኮ ነው እነኝን ሁሉ እጄነች ዘረጋቸውለ ይሁን ሲል የፈጠረው ነው ይሁን ሲል የሆነለት ሀይለኛ እግዚአብሔር ው ክብር ልባካችሁ ለዚህ እግዚአብሔር ክብር ለክብ ክብር ለእግብሔር ሀይለኛ እግዚአብሔር ይሄ እግዚአብሔር ነው የኔ አባት ይሄ እግዚአብሔር ነው አንችና የኛ አባት ሀይለኛው እግዚአብሔር አባት ሆኖሻል የእግዚአብሔር ልጆች ተብለ ልንጠራ እግዚአብሔር ምን አይነት ፍቅር ነው የሰጠን እንደዚሁም ነን ይላል አንተ ሰው የእግዚአብሔር ልጅ ከሆነ ይገባሃል ለይህ ሹመት ለመላእክቶች ያልተሰጠ ሹመት እኮ ነው ከመላእክት ማንም ልጅ የለውም እግዚአብሔር ከመላእክት ማንም ወራሽ የለውም እግዚአብሔር ከመላእክት ዕብራውያን መጽሐፍ ይናገራል ከመላእክቶች ማን ነው ወራሽ የተባለ አንድም መልአክ የለም መላእክቶች የሚያገለግሉ መናፍስቶች ናቸው ለሚድኑት ነገር ግን የሚገርማችሁ ግን እግዚአብሔር ስለ ልጁ ሲያወራ ስለ ክርስቶስ የእግዚአብሔር ልጅ ነው ስለ ልጁ ሲያወራ ወራሽ ነው ስለ እኛም ሲናገር በደሙ የገዛን ልጆቹም ደግሞ ከክርስቶስ ጋር አብረን የእግዚአብሔር ልጆች ነን እንደገናም ወራሾች ነን ይህም ርስት በላይ በሰማይ ቀርቶልናል እግዚአብሔር ስም የተባረከ ይሆን አሁን ግን ቀብድ ተቀብልሃል መንፈስ ቅዱስ በአንተ ያስቀመጠው ሰላም ደስታ መጽናናት የእግዚአብሔር ቃል መገለጥ ሰማያዊ ብርሃን እግዚአብሔር አምላክ ለዓለም ያልሰጠው ለአንተ ግን የሰጠው በመንፈስ የገለጠው ነገር በሙሉ ይሄ ሁሉ ቀብድ ነው የእግዚአብሔር ልጅነህ ወራሽ እንደሆንክ የምታቅበት አንዱ ማረጋገጫ ማህተምህ መንፈስ ቅዱስ ነው ጌታ የተባረከ ይሁን የጥበብና የመገለጥ መንፈስን እግዚአብሔር ይስጣችሁ እግዚአብሔር ይግለጥላችሁ ምክንያቱም መንፈሳዊ ነገር የምናውቀው በመንፈስ ነው መንፈስ ቅዱስ ነው ገላጩ ስለዚህም እነኚ ኤፌሶኖች ቆላሲያሶች ድነዋል ከዳኑ በኋላስ ምንድን ነው እግዚአብሔር አምላክ አይናችሁን ይክፈተው ይላል የዳነውን እኮ ሰው እኮ ነው በቤተ ክርስቲያን ተቀምጠው ወገኖቼ ያለመገለጥ የሚመላልሱ ብዙ ሰዎች አሉ ቸርች የሚገቡና የሚወጡ ነገር ግን እግዚአብሔር ከዚህ ይጠብቀን እግዚአብሔር አይናችን ይክፈተው በእኛው ስላለ ተስፋ ሰዎች እንዲጠይቁ ታቃላችሁ መቼም እግዚአብሔር ቃሉን ሲገልጥ እግዚአብሔር ነገሩ ሲገባን እንደኛ ማን የታደለ አለ? ጌታ የተባረከ ይሁን ሰዎች እኛን ሲመለከቱ የሚያዩት ተስፋ ነው እነህ ሰዎች ተስፋ አላቸው ተስፋ በሌለበት እንኳን ሲዝን ውስጥ ተስፋ አላቸው ፊታቸው ይስቃል ልባቸው ውስጥ አንድ ነገር አለ አንድ ነገር አለ ይላሉ ምንድ ነው ያ ነገር በእናንተ ስላለው ተስፋ ሰዎች ይጠይቋቸዋል ነገር ግን መልስ ስጡ ስትሰጡ ደግሞ በጌታ ፍርሃት ገብቷቸኋል እጉርነ ደንቆሮነ አትሰማም አትበሉት ያንን ሰው ጌታ አይኖቹን ክፈት እያላቸው አስረዱት ጌታ የተባረከ ይሁን ስለዚህም እግዚአብሔር ኤሎሂም ነው ጌታ ስሙ የተባረከ ይሁን ሁሉን ቻይ አምላክ ኃይለኛው አምላክ ከአንተ ጋር ነው ኤሎሂም ከአንተ ጋር ነው እኔ ከአንተ ጋር ነኝ አትፍራ ጌታ ይመስገን ስለዚህም እግዚአብሔር ከኔ ጋር ነው ብለን ስንል ዝም ብሎ ንግግር ብቻ እንዳይሆንባችሁ ፕራክቲካሊ ወደ ምድር ስናወርደው መጽሐፍ ቅዱስ በተለይም ፊልጵስዎስ ምዕራፍ አራት ቁጥር ሰባት ላይ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንም አሳባችሁን በክርስቶስ ኢየሱ ይጠብቃል ይላል እዚህ ላይ በነገር ሁሉ በጸሎት በምልጃ ከምስጋና ጋራ ለእግዚአብሔር አስታውቁ አስተውቁኝ ባንዳቻ ትጨነቁ ይላል በሌላ ነጋገር ወገኖቼ የማይጸልይ ክርስቲያን እግዚአብሔር ከአንተ ጋር ነው ቢለውም አይገባው እግዚአብሔር ካንቺ ጋር ነው ብትሏትም አይገባትም ጉልበቱ ማይንበረከ ክርስቲያን የማይጸልይ ክርስቲያን አብሮነትን ለማወቅ ከባድ ነው የእግዚአብሔር ፕሬዘንስ አለ እየተባለ ያ ለዘላለም ከአንተ ጋር ነኝ መጽሐፍ ሲናገር ረዳሃለሁ የሚለው ቃል ገና ትንቢታዊ ቃል ብሎ የሚያስቡ ሰዎች አሉ ወደፊት ይረዳኛል ኖ የሂብሩን ቃል ስትፈቱት ረዳሃለሁ የሚለው ቃል አሁንም እየረዳሁ ነው ማለት ነው ገና ሊረዳኝ ይመጣል አትበሉ እግዚአብሔር ወገኖች መንፈስ ዝግጁ ነው ልዘጋጅ ብሎ አያቅም እኛን ለመርዳት እግዚአብሔር አምላክ ወገኖች ዘግይቶ አያውቅም ወገኖች ከዛሬ ጀምሮ እስከ ነው እረዳሃለሁ የሚለው ቃል አሁንም እየረዳሁ ነው እስቲ አሁንም በሉ እግዚአብሔር ከእኔ ጋራ ነው ከኔ ተለይቶም አያውቅም ስሜቴ ላይ የሚሰማኝ ነገር አለ እግዚአብሔር ያለ አይመስለኝም ነገር ግን አንተ የሚሰማ ስሜት ሌላ ቋንቋ ነው ነገር ግን መንፈስ የሚናገርን ድምፅ ስማ እግዚአብሔር ካንተ ጋራ ነው እግዚአብሔር ካንቺ ጋራ ነው የያዕቆብ አምላክ ያንቺ ረዳት ነው ኤዘር ነው ኤሎሂም ካንተ ጋራ ነው እግዚአብሔር በጭራሽ ህዝቡን ትቶ አያውቅም ስለ ታላቅ ስሙ መጽሐፍ ቅዱስ ሲናገር ኔቨር ነው የሚለው ትቻችሁ አላውቅም አልተዋችሁም አልጥላችሁም እግዚአብሔር አምላክ መጽሐፍ ቅዱስ ሲናገር ስለ ታላቅ ስሙ ህዝቡን አይተው በጭራሽ እግዚአብሔር ጋር ወገኖች መተው የሚባል ነገር የለም ነገር ግን ይህንን ለመለማመድ መጸላይ ያለብን አምሮን ሁሉ የሚያልፍ እግዚአብሔር ሰላም ልባችሁንም ሀሳባችሁንም በኢየሱስ ክርስቶስ ይጠብቃል በሌላ አነጋገር የእግዚአብሔርን አብሮነት የሚናገረን ሰላማችን ነው በልባችን ውስጥ ያለው ሰላም አምሮአችን የሚጋርድልን የጠላት ቀስት እየመታን እንዳያጎብጠን ጠላት የሚዋሸው ውሸት ውስጣችን እንዳይገባ የሚያረግ ጸሎት ነው በአንዳች አትጨነቁ ይላል በነገር ሁሉ በጸሎት በምልጃ እያመሰገናችሁ ልመናችሁን ለእግዚአብሔር አስታውቁ አመስግኑት ግዴ የላችሁ ጸልዩ ግዴ የላችሁም የጌታ ፕሬዘንስ ቅርብ ነው ጌታ የተባረከ ይሁን እንደገና እግዚአብሔር አምላክ በልቤ ሰላም የአእምሮም ሰላም ከገዛኝ የሚገርመው ነገር የእግዚአብሔርን ጽድቅ ለማየት አቅም አገኛለሁ ይሁላችሁ እግዚአብሔር ለልቤም ሆነ ለአእምሮ ሰላም የሚሰጠኝ ምክንያቱ የሰማይን ጽድቅ ወደ ህይወቴ ሊያመጣ ነው አያችሁ የኔና የእናንተ መንገድ የጽድቅ መንገድ ነው የሚባለው ጽድቅ ማለት የእግዚአብሔር ትክክል ማለት ነው የእግዚአብሔር ትክክል ታቃላችሁ ምድራዊ ትክክሎች አሉ ብዙ ትክክሎች አሉ የሚመስሉ መንገዶች አሉ እነኛ መንገዶች በሙሉ እግዚአብሔር አፕሩቭ ያደረጋቸው አይደሉም ነገር ግን የእግዚአብሔር ፍቃድ ፍጹምና በጎ ደስ የሚያሰኘውን ነገር ፈትነን ለማወቅ በአእምሮ መታደስ ተለወጡ ይላል አእምሮችን የሚታደሰው ሜታምሮ ፎስስ የሚለው ቃል ነው አእምሮ የሚታደሰው በመንፈስ ቅዱስና በእግዚአብሔር ቃል ነው የእግዚአብሔር ቃል ወደኛ ጋር ሲመጣ በትክክልም የእግዚአብሔር ፍቃድ ከሰላም ጋራ ልባችንን አእምሮችን በሚገዛ ሰላም ውስጥ የእግዚአብሔር ጽድቅ እንዲገለጥ ያደርጋል የእግዚአብሔር ህዝብ እድለኛ የተባረከ ህዝብ የሚባለው የሰማይን ፍቃድ ሲያገኝ ነው ገብታችሁ አለዛ የመጨረሻ ሚዝረብል ድሃዎች ነን ስለዚህም የሰማይን ፍቃድ ለማግኘት ካስፈለገ እግዚአብሔር ፍቃዱን ለህዝቡ ይናገራል እንዴት ይናገር ብላችሁ ብትጠይቁ ተንበርከኩና ጸልዩ አትጨነቁ መጨነቁን አቁሙና አይ የኔ ተራራይ፣ አይ የኔ መከራዬ በቃ የኔ አርባ ቀን ድሌ አትበሉ ግቡና በራችሁን ዝጉና ጸልዩ ስትጸልዩ መንፈስ ቅዱስ መጥቶ እንደማያቅ ራሱን ይገልጣል መጽሐፍ ቅዱስ ወገኖቼ እግዚአብሔር እንደ ጨካኝ ወደ ይመጣል ገብታችኋል ፈቃዱን እንደሚፈጽም አርበኛ መንፈስ ቅዱስ በአንተ ውስጥ ይገለጣል አያችሁ ጻድቅ ያለምንም ፍርሃት እየገባ የሚወጣበት ምክንያት ልቡም አምሮም በእግዚአብሔር ሰላም የተገዛ ስለሆነ ከሱም ጋር አብሮ ደግሞ የእግዚአብሔር ጽድቅ ወይም የሰማይ ፍቃድ መገለጥ ስላለው ያ ሰው ወገኖቼ ቀን ይሁን ማታ ይሁን ይመች አይመች ክረምት በጋ ገብቷቸኋል እንደው ብዙ ተትረፈረፈ ጎደለ ችግር መጣ ሰላም ሆነ ኖ ፕሮብለም እግዚአብሔር አለ ከኔ ጋራ ፈቃዶ አለ ከእኔ ጋራ ስለዚህም ወገኖቼ ብርቱ ሰው ትሆናላችሁ እና ሁለተኛው የምታገኙት እንግዲህ የእግዚአብሔርን ጽድቅ በህይወታችሁ ጽድቅ በህይወታችሁ ሲመጣ እርግጠኛ ትሆናላችሁ ድፍረት አላችሁ አያችሁ ሰው በልቡ ሰላም ካለ እንደገናም ደግሞ በልቡ ውስጥ የእግዚአብሔር ጽድቅ መገለጥን ካገኘ እሱም ደፍሮ የመራመድ አቅም አለው ያ ብቻ አይደለም የሚከተሉት ሰዎችም ራሳቸውም ግራ ይጋቡ ማለትም በጽድቅ ይመራቸዋል በተለይ ለእረኞች ይህ ያስፈልጋል ጌታ የተባረከ ይሁን እግዚአብሔር ይናገረን አሜን ከሱ ድምፅ እንስማ አሜን አያችሁ ከቅዠት ወተን ያለምንም ፍርሃት ያለምንም ድንጋጤ ሉቃስ ላይ ያለ ፍርሃት በጽድቅ እንድናገለግለው ሰጥቶናል ይላል ስለዚህም ከፍርሃት ነፃ የሆነ ህይወት እንድንገባ እንድንወጣ የሚያደርገን ነገር በሙሉ የእግዚአብሔርን አብሮነት ስንለማመን ነው ጌታ ስሙ የተባረከ ይሁን ስለዚህ መጽሐፍ ቅዱስ አበረታሃለሁ አበረታሁ ጌታ ስሙ የተባረከ ይሁን አንዳንድ ክርስቲያኖች እግዚአብሔርን እንደ ኢንሹራንስ ነው የሚመለከቱት ወይም ደግሞ ታቃላችሁ ኢንሹራንስ ላይ የቤት ኢንሹራንስ የሚባል ነገር አለ የመኪና ኢንሹራንስ አይደለም እዚህ ሀገር አለ ያው ሁሉ ነገር ኢንሹራንስ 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 ሰው ለላይፍ ይገባል አንድ ቀን ብሞት ኢንሹራንስ ያስፈልገኛል ለልጆቼ ብለው ኢንሹራንስ ይገባሉ ሰዎች አሁን ያ ኢንሹራንስ ምንድነው ነው ብሞት አሁን እግዚአብሔርን እንደ እሳት አደጋ መኪና ቤት ሲቃጠል እግዚአብሔር ቤት የተቃጠለ ናና እሳቱን አጥፋልኝ የሚመስላቸው ብዙ ሰዎች ናቸው እንደዚህ ችግር ሲመጣ ብቻ እግዚአብሔር የችግር ጊዜ ወዳጅ ብቻ ያደርጉታል እግዚአብሔርን ችግር መጣ እግዚአብሔር ድረስ አንዳንድ ጊዜም ምግብ ቤት ገብታችሁ ልታዘዝ እንደሚላችሁ እግዚአብሔር ሆይ ታዘዘኝ ልንለው እንፈልጋለን። ወገኖቼ እግዚአብሔር እንደዛር ለማፕሮች በመከራ ጊዜ እግዚአብሔር ይጠራል በመከራ ጊዜ ጥራኝ እኔ ማድነህ ታከብረኛለ እውነት ነው በመከራ ጊዜ አይጠራም እያልኳችሁ አይደለም ግን የምናስበው አስተሳሰብ ይሄ ከሆነ ግን ድህነት ነው እግዚአብሔር አምላክ ከዛ ያለፈ ይፈለጋል። እግዚአብሔር አምላክ የሚፈለገው ለችግር ጊዜ ብቻ አይደለም ለመከራ ጊዜ ብቻ አይደለም ነገሮች ሲጎልቡን ብቻ አይደለም ሲያመን ብቻ አይደለም እግዚአብሔር ሁልጊዜ ያስፈልጋል እግዚአብሔር የማያስፈልግበት ጊዜ የለም እግዚአብሔርም እኛን ሁልጊዜ ጊዜ ነው የሚፈልገን በነገራችን ላይ ሁሉ እግዚአብሔር ይፈልገናል በሌላ አነጋገር እግዚአብሔር ለአጀንዳውም ይፈልገናል ለኛ ጉዳይ ብቻ ለችግራችን ብቻ ሳይሆን እሱ ላቀደልን ለዘላለም ሀሳቡም ይፈልገናል ቀደም ብያቸዋለሁኝ እግዚአብሔር አምላክ የልጁን መልክ እንድንመስል የእኛን ህይወት በክብር ሊገለባብጠው ይፈልጋል ገብታችኋል የእግዚአብሔር ልጆች ወደሚለው ክብር ውስጥ እንድንገባ እንደ ስማችን እንድንሆን ሊያደረገን ይፈልገናል ስለዚህም እግዚአብሔር እሳት አደጋ መኪና አደለም እሳት ነደደ ነደደ እሳት አደጋ እግዚአብሔር ድረስልን አጥፋልን የሚባል ብቻ አይደለም ያጠፋዋል እግዚአብሔር ነገር ግን ጉዳይ እግዚአብሔር የዘላለም እቅድ በእኔ ህይወቱ ፐርፐዝ አለው እግዚአብሔር አምላክ ዓላማ አለው እግዚአብሔር በቃ እግዚአብሔር እኔን የፈጠረበት ዓላማ አለው እንዲሁ ተፈጥሬ እንደዚሁ ማልቅ ሰው አይደለሁም። አንዳንድ ሰዎች እንደሚናገሩት የቤተ ክርስቲያን ምእመን ሆኝ የሚጨርሰው አይደለሁም። የንጉስ ካህን ነኝ ኪንግ እና ፕሪስት ነኝ እግዚአብሔር አምላክ ሊያነግሰኝም እግዚአብሔር አምላክ ካህን ሊያረጋኝም ጠጋብዬ ፈቃዱን እንዳገለግል ልዩ ቅባት በእኔ ላይ የተዘጋጀ ቅባት በእኔ ህይወት አለ እግዚአብሔር ባንቺና ባንተ ይጠቀማል ትልቅ ፕሮግራም አለው ትልቅ ስራ አለው እግዚአብሔር አምላክ እና ይሄንንም ወገኖች የፍቃዱን ዕውቀት እግዚአብሔር አምላክ እንዲሰጠንም አይናችሁ እንዲገለጽ ጸልያለሁ ለዚህ ነው እግዚአብሔር የእኔ ጸጋ ይበቃችኋል የሚለው አያችሁ ልዩ ልዩ ፈተና ሲመጡ እግዚአብሔር ሆይ ከኔ ያርቅልኝ ከኔ ይሄን ነገር አስወግድልኝ እንላለን ነገር ግን እግዚአብሔር የሚያስወግዳቸው ነገሮች አሉ አንዳንዶቹን ደግሞ ይቆዩ ይላል ምክንያቱም እግዚአብሔር አምላክ የእኔ ጸጋ በአንተ ህይወት ላይ እንዲሰራ እፈልጋለሁ አንዳንድ ችግር በኢየሱስም ብላችሁ ትሄድላችኋል አንዳንዱ ግን ግትር ይላል እግዚአብሔር ከችግራችን እያወጣንም መልስ አንዳንድ ጊዜም ችግሩ እያለም እኛ እንለወጣለን ችግሩ እኮ አለ ነገር ግን እኛ ተለውጠናል በችግሩ ላይ እኛ እንራመዳለን ጌታ ስሙ የተባረከ የት ነው ያለው ችግሩ ላይ ድሮ ነበር አስፈራርቶ ነበር አሁን ግን እግሬስር ያለው ችግሩ ሄዷል አልሄደም አለ ነገር ግን ከችግር በላይ ነኝ ከአሸናፊ በልጫ ጌታ ስሙ የተባረከ ይሁን ይህን የሚያደርገው የእግዚአብሔር ጸጋ ነው የእግዚአብሔር ጸጋ ወደ ህይወታችሁ ሲመጣ እናንተን እናንተ ያደረጋል ልክ ጳውሎስ ሲናገር እኔን እኔ ያደረገ የእግዚአብሔር ጸጋ ነው የጸጋው ክብር ይመስገን አሜን አሜን ባካችሁ ስለዚህ እግዚአብሔር ወገኖቼ ሊመሰገን ሲፈልግ የጸጋውን ክብር በቃ በእኛ ህይወትስጥ ሊያገንነው ሲፈልግ እኔ ደካማ ነኝ ችግሩ ከብዶኛል ችግሩ ከእኔ ህይወትም አልሄደም ሂድ ብለው መሄድ አልቻልም አድክሞኛል ስል እግዚአብሔር ወይ ከእኔ ይራቅ አይ አይርቅም መስፍን ችግሩ ይቆያል አንተ ጋር ለውጣሃለሁ አንተን ከችግሩ በላ አደርጋሃለሁ ረዳሃለሁ አበረታሃለሁኝ ጸጋዬ በቃሃል ችግሩ ሄደም ግን ጸጋዋለኝ የታ የተባረከ ይሁን ስንቶቻችሁ ገብቶናል ታየተባረከ ይሆን እግዚአብሔር አብሮነቱን እንዳገኝ ላስጨብጣችሁ የፈለግኩት ነገር አብሮነቱ እንዲታያችሁ ከፈለጋችሁ አብሯችሁ አለ ነገር ግን እንዲታይ ከፈለጋችሁ በሌላ ነጋገር ክብሮ አለ ህልወቱ አለ አብሮን አለ መጽሐፍ ቅዱስ ሲናገር የክብር ተስፋ ያለው ኢየሱስ ክርስቶስ በእናንተ ውስጥ መኖሩ ነው ሚስጥር ይላል ስለዚህ እኔ ተንቀሳቃሽ የእግዚአብሔር ክብር ተሸካሚ ነኝ ኢየሱስ ክርስቶስ በእኔ ውስጥ አለ ሚስጥር ነው ይሄ ሚስትሪ ነው ለዘመናት ተሰውሮ የነበረ ሚስጥር በዘመን መጨረሻ ግን ተገልጧል ኢየሱስ በእኛ ውስጥ የክብር ተስፋ ያለው ጌታ እየሰራ ነው በእናንተ ውስጥ መልካሙን ስራ የጀመረው እሱ እስከ ክርስቶስ ኢየሱስ ቀን ድረስ እንዲፈጽመ ተረድቻለሁ በእኔ ውስጥ ኢየሱስ የገባበት ምክንያት መንፈሱ በእኔ ውስጥ ያደረበት ምክንያት ዱዌል የሚያደረግበት ምክንያት በእኔ ህይወት ውስጥ የክብር ስራ ሊሰራ ነው ጀምሯል ኢየሱስን ሳገኘው አሁንም ቀጥሏል ረዳሃለው እየረዳሁ ነው እስከዛን ቀን ድረስ ወይኔ እኔ እስኪሄድ ወይ እሱ እስኪመጣ ያ ነገር ይፈጸማል ጌታ የተባረከ ይሁን ስለዚህም ይሄንን ነው ስናመሰግነው ስናከብረው እግዚአብሔር ህልወቱ ግልጽ እየሆነ ይመጣል ፊቴን ባልክ ጊዜ አቤቱ ፊትንሻለሁ ልቤ አንተን አንተን አለ ወገኖቼ ልባችሁ ማን ማንን ማን ማንን ልባችሁ ማን ማንን አለ ልቤ አንተን አንተን አለ ፊቴን እሹት ፈልጉት አለ እግዚአብሔር እጅ ይፈልጋል ልክ ነው ያጠግባል ነገር ግን ምንን ፈልጓል እግዚአብሔር አምላክ ስለምናገኝ ብቻ አይደለም ፊቴን ፈልጉት ጌታ ባትሰጠኝም እከተልሃለሁ ጌታ ስሙ የተባረከ ይሁን ስለዚህ ትጸናላችሁ ሁልጊዜ ፈልጉ ፊቱን ትጸናላችሁ ሌላው እና ስናመልከው የእግዚአብሔር መኖር ግልጾ ነው ይታያል አያችሁ የሚያጉረመርሙ ክርስቲያኖች እግዚአብሔር አብሯቸው አለ አይገባቸውም ስቲል ማጉረምረም ሌላ ማጉረምረም ይወልድባቸዋል ይልቁንም ግን ና ያንን ነገር እግዚአብሔርን ወገኖች ማመስገን ወደ እግዚአብሔር ምስጋናችሁን አብዙ ከመቅደሱ ረድኤትን ይልክልሃል ከጽዮንም ጽናትን ይልካል በለቅሶ ሸለቆ በወሰነው ስፍራ የህግ መምህር በረከት ይሰጣል እግዚአብሔር የከፍተው አምላክ ብቻ አይደለም የሸለቆ አምላክ ነው ገብቷቸዋል በከፍታ ላይ እንደዘመራችሁለት በዛም ታች ህግ መምህር አለ ወገኖቼ ከኃይል ወደ ኃይል ይሄዳሉ ያ ማለክት አምላክ በጽሆን ይታያል እግዚአብሔር አምላክ የከፍታ አምላክ ብቻ አይደለም በችግር ውስጥ እያላችሁም የሚጠራ እግዚአብሔር ነው ይመልሳል ክብሩን ያሳያችኋል ስለዚህ ሁለተኛው ይሄ ነው ሶስተኛው እውቀት ነው እውቀት የቃሉ እውቀት ጌታ ይባረክ የእግዚአብሔርን ህልውና የእግዚአብሔርን አብሮነት ያሳየናል ሌላውን በመልካም መሬት ላይ የተዘራ ዘር ነው ብሎ ይናገራል 30 60 መቶ አፈራ ጆሮ ያለው ይስማለ ጌታ ገብታችኋል አራት አይነት ልብ አለ ሶስቱ ልቦች ፉርሾች ናቸው አራተኛው ልብ ግን መልካም መሬት ነው ይላል የእግዚአብሔር ቃል የእግዚአብሔርን ቃል እንደሚመቸው አይወስድም ይሄን መርጭ ይበላለሁ ይሄን አልበላም የሚባል ነገር የለም እግዚአብሔር ቃል የእግዚአብሔር ቃል በሙላት ያስፈልጋቸዋል አሜን አሜን ባካችሁ መርጭ ይበላለሁ የሚባል ነገር የለም እግዚአብሔር ሲናገር እንሰማለን እግዚአብሔር ይናገር እንጂ የማይሰማ ቃል የለውም ወገኖቼ የሚጣል በሰውነታችን ውስጥ ምን የሚጣል ነገር አለ ሲባሉ ሰዎች ትርፋንጀት ይላሉ በእግዚአብሔር ቃል ላይ ትርፋንጀት የለም ሁሉም ቃል የእግዚአብሔር ቃል ሁሉ ያስፈልጋቸዋል በሙላት ያስፈልጋቸዋል አንድ የሚጣል ቃል የለውም እግዚአብሔር አምላክ የሚናገረው ቃል ሁሉ ለእሷና ለሷ አትበሉ አንድማማ ማማ ትዝሉኛል አንድ ቀን እቺ ዛሬ የሰበከት ቃል እንዴት ጥሩ ቃል ነች አሉ ምን ነው እንትና ብትኖር ኖሮ ይሄ መልእክት ለእሷ ነው አሉ እማዬ ለእኔም ነው ለእርሶም ነው እግዚአብሔር ሰባኪውንም ቢሆን አያልፈውም እርሶ ብሎ አያልፈኝም እኔን ስማ መስፍን ይለኛል እኔ ካንተ ጋራ ነኝ አትፍራ ይለኛል የሚገርማችሁ ነገር ሰባኪም ሲሰብክ እንኳን እሱም ራሱ እንዲሰማ ሆኖ ነው እግዚአብሔር የሚናገረው ከእናንተ ጋር ብር የምባረከው ራሴም ጭምር ነኝ ስለዚህ የሚገርማችሁ ነገር የእግዚአብሔር ቃል ሲመጣ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ተቀበሉት እግዚአብሔር ወገኖች ትልቁ ጥበቡ ይሄ ነው ስንፈራው እንሰማዋለን ሲናገረን እንሰማዋለን ያ ሲሆን የሚገርማችው ነገር ነው አስገራሚ ነገር በህይወታችን እግዚአብሔር በጣም ራሱን ገልጦ እንደማያቀው በህይወታችን ይገልጣል ጌታ ይባረክ አራተኛው መታዘዝ ነው እስቲ መታዘዝ በሉ መስማት እንሰማለን ነገር ግን ሰው ሰምቶ የማይታዘዝ ከሆነ ራሱን የሚያታልለው ነው የሚለው ሰምቶ የማይታዘዝ ክርስቲያን ማን ያታልላል ራሱን ስለዚህ ሁል ጊዜ እግዚአብሔር ሲናገርን መታዘዝ ታስታውሳላችሁ ካሌብንና ኢያሱን ካሌብና ኢያሱ ሰምተዋል እግዚአብሔር አምላክ ተስፋ ቃል ሰጥቷል ግቡና ውረሱ ብሏል አስሩ መሪዎች እግዚአብሔር ሊያጠፋን ነው አሉ እነሱም ተንቦቅቡቀው እነሱም ትጥቃቸውን ፈተው ያውም ሶስት የናቆች ናያዩት ምድሪቷ በሙሉ እነሱ ናቸው አሉ እነሱም ፈርተው ህዝቡንም አሸበሩ ታቃላችሁ እግዚአብሔር አምላክ ንቀውኛል አለ እነኛ ለቆቻችሁና ይሄ የናቀኝ ህዝብ አይገባትም አለ የተስፋውን ቃል ጣሉ የእግዚአብሔርን ቃል ጣሉ እግዚአብሔርን ውሸታም አሉት አውርሳቸዋለሁ ገብታችሁ ውሰዱ ውረሱ ሲል እግዚአብሔር አምላክ ሊያጠፋን ነው ልጆቻችንን ሊፈጅ ነው እግዚአብሔር አሉ ወገኖቼ እነኛ የፈሩት እነኛ አናምንም ያሉት በምድረ በዳ በብዙዎቹ ደስ አላለውም ይላል እግዚአብሔር ቃል መንፈሱን ያስመረሩ እነሱ ናቸው ነገር ግን ካሌብና እያሱ ልዩ መንፈስ ነበረ አሜን ባካችሁ ካሌብና እያሱ ጋር ልዩ መንፈስ ነበረ ታቃላችሁ እንገባለን ኖርሳለን እግዚአብሔር ተናግረዋል ይሆንልናል እናንተ በእግዚአብሔር ላታምፁ እያሉ እንገባልን አሉ ታቃላችሁ እግዚአብሔር እነኝህን ነው ከሚቀጥለው ትውልድ ጋር እነኛ አርባ ዓመት ግልሙትናን ሲሸከሙ ከነሱ በኋላ ይጠፋሉ የተባሉ ልጆቻችሁ እዛ ይገባሉ ተባሉ ስለዚህ የእግዚአብሔር ቃል መከበር አለበት የእግዚአብሔር ቃል መታዘዝ የእግዚአብሔር አብሮነት ከመታዘዝ ህይወት ጋራ ኃይለኛ ነው ጌታ የተባረከ ይሁን አምስተኛው እና የመጨረሻ የጦርቃችን እናንሳ ነው የእግዚአብሔርን አብሮነት ለማወቅ ለማግኘት የጦርቃችንን እናንሳ መጽሐፍ ቅዱስ ኤፌሶን ላይ ሲናገር እግዚአብሔር እንደመረጠን እግዚአብሔር እንደወደደን እግዚአብሔር የፍቅሩ ልጆች እንዳደረገን በደሙ እንዳጠበን የራሱ እንደሆንን እንደገና እንደሚገባ እንድንመላለስ ብዙ ነገር ይናገርና እስከ ኤፌሶን አምስት ድረስ እንደሚገባ ተመላለሱ ካለ በኋላ ምዕራፍ ስድስት ላይ ስትሄዱ እናንተ ሰዎች የእግዚአብሔርን ጦርቃ አንሱ ይላል እግዚአብሔር ያንሳላችሁ አይልም ማን ያንሳው የእግዚአብሔርን ጦርቃ ጌታ የተባረከ ይሆን አያችሁ ሀብታሞች ናችሁ ወርሳችኋል ተባርካችኋል ተብላችሁ እያለ ሌባ እንዳለ የማታውቁ ከሆነ ሰይጣን ሌባ ሰይጣን የበረከታችን ሌባ ነው የባርኮታችን ሌባ ነው እኔና እናንተ ያገኘነውን መልካምና በጎ ነገር ሁሉ ያስቀናዋል ያናድደዋል ያበሳጨዋል ባለ በሌለው መንገድ እሱ እንደሚገባ ያውቃል እዛ መሄድበትን ሄል ያውቀዋል ነገር ግን ብዙዎች እንዲከተሉት ይፈልጋል አለምን ያሳተው ዲያብሎስ ታውቃላችሁ ስለዚህም እኔና እናንተንም በቀላሉ ሊማርክ የሚችለው የጦር ዕቃ ከሌለን ነው የጦር እቃ ወገኖች የራስ ቁር እዚህ ላይ ደረታችን ላይ ያለ ጥሩር ወገባችን ላይ ያለ እውነት መቀነት እግራችን ላይ ያለ ወንጌል ጫማ ቀኝ ላይ ያለ ሬማ የተጻፈው ቃል ግራ ላይ ያለው ጋሻ ወይም ደግሞ ተጽፏል ብለን የምናምነው እውነት እኔና እናንተ ያስፈልገናል ትጥቃችንን ጥለን ማሸነፍ የሚባለው ነገር ከባድ ነው ብዙ ክርስቲያኖች በሽንፈት ህይወት የሚመላለሱት እቃቸውን ጥለው ነው ብዙ ቦታ ግን የጦርቃህ ምንድን ነው ብሎ ሰው ቢጠየቅ ግራ ይገባዋል የራስ ቁር ምንድን ነው ቢባል አሁን የማይገባው ሰው እውነትን ታጠቃው ሲል ምንድን ነው እውነት መቀነት ምንድን ነው የሚሉ ሰዎች አሉ ሰይፍ ተጽፏል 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 ኢየሱስ ክርስቶስ ያሸነፈበት እና የእግዚአብሔርን ቃል ታጠቀው የእግዚአብሔርን ጦርቃ አንሳ አያቸው ብዙ ክርስቲያኖች የእግዚአብሔር ህልወት የማይታያቸው አእምሯቸው ክፍት ሆኖ ለጠላት ቀስት ሁሉ የተከፈተ የሚሆነው ሁልጊዜ ግዜ ውሸት እያዳመጡና እያመኑ የሚመላለሱበት ምክንያት እውነትን ሰምተው ወደ እውነት የማያድጉበት ምክንያት ጦርቃው ስለሌለ ነው ዛሬ ግን ወገኖቼ እንላለን የጦር የጦርቃ እናነሳለን ስንቶቻችን እንላለን የጦርቃው እናነሳለን የእግዚአብሔርን ጦርቃ አንሱ ውጊያችን ከደምና ከሰጋጋ አይደለም አለቃ ስልጣን አለ እርኩስ መንፈስ አለ የክፋት ሰራዊት አለ ማለትም በጠላትን መካከል ነው ግዛ በፊት በፊትሽ በቀኛ ስርሽ አለ ብዙ ጠላት አለ አንተ አንድ የእግዚአብሔር ኃያል ይፈልጉሃል እነኚ አጋንንቶች ቴዎች ቁጥራቸው ሺና አስር ሺህ ለአንድ ሀያል ሺህ አጋንንት ይላካል ምን ያህል ብርቱ እንደሆን ካስብ አንተና ክርስቶስ ሀይለኛ ናችሁ ጌታ የተባረከ ይሁን ሀይለኛ ጦር ነን እኛና ኢየሱስ ወገኖች አንድ ኔና ኢየሱስ ብዙ ነን አያችሁ የጦር የኢየሱስ ጦር ዕቃ የኔና የናንተም ጦር ዕቃ ነው ጌታ ስሙ የተባረከ ይሁን ስለዚህም ምን አለ አንድ እግዚአብሔር ሰው አንድ በግ ከጥቃት ነፃ የሚሆነው በእረኛው ጥላ ስር ሲቀመጥ ብቻ ነው ጠላት የሚፈራው እኛን ሳይሆን እረኛችን ነው ስለዚህ በጦርቃ ውስጥ እንደመሆን ምንም ኃይለኛ ነገር የለም የእግዚአብሔር ጦርቃ ራሱ እግዚአብሔር ነው እግዚአብሔር ተዋጊ ነው ስም የሚሰራው ጌታ እግዚአብሔር ነው የእግዚአብሔር ጦርቃ ክርስቶስ ነው ክርስቶስን ጠላት ይፈራዋል አንተ እንዴ ብሎ ይብረከረካል አይደለም ታቃላችሁ ብዙ ነገር አልነግራችሁ አይደለም አንተነ እንዴ ስለዚህም እግዚአብሔር ልጅ ኢየሱስ ክርስቶስ እኛ ሆነን እሱ በእኛ ሆኖ የማይሆን ነገር የለም ጌታ የተባረከ ይሁን ዛሬ እንግዲህ ላችኋለሁኝ ይህንኑ ክፍል አንብቤ ጨርሳለሁ ጌታ የተባረከ ይሁን እኔ ካንተ ጋር ነኝና አትፍራ እኔ አምላክ ነኝና አትደንግጥ አበረታሃለሁ እረዳሃለሁ በጽድቄም ቀኝ ደግፌ ይይዛሃለሁ ሁላችንም እንጸልያለን